سلام سلام تناستلن اورتوبيايان ارتراويان سلام بيالو ميلا سلام بيالو تسفنيوا سلام بيالو فريوت دتشاسا تيتنش سلام بيالو هيدت تناستلن تگست موسي ابايروس مسايو مشيت علاقاچن لوبابا سلام بيالو تسفنيوا تك عند سو قدموشال عند سو بيچا با عند سو تقدم ميلا قدماشالچ وماسم سلام بيالو جنت سابا سيوم ريتاريو سلامنو دانيل كيداني مهاري مرحبا سلام بيالو مرحبا مرحبا دي دي تي يا ميلان علم كمي كمي عدس مراف سلام بيالو هبتوم اسم اللاش كمي كمي امباتشو الماز اللاچو اللاچوم سلامنو اگرماننو يالطرهو سو الله ترزان جنجل طفات يطفا نو متمطاو علي الدين يوناساتشن واي زي حسين سلام نو ثانك يو سو ماتش اكزيريا كورل مستر تي اه ما نو تلش شراوي تلم ارا تادا يا مسلم سراويتنا يالن ويس يا بنت سراويتنا يالن ويس سراويتاچن عند نو بزو لا يرم اورا اداديس انفنيوچ ترغاغو بزي اغاطا ترغاغو يا رغاغاچ ايا كاتي بلف واي مارص انفنيا انديت دمي اسقي نغراچو اتشلا اهم بنا انت عقمتي سراويت لتكفلو مال تي بلف بزاولو تكنولوجيا بزاولو عقبو يالچالو ከጎጃም በረንዳ ነስሩ ሌሎቻችሁ ስካይት ነው ሰብስብ ሰላም ነው አብዲ ሰላም ብያለሁ ሉባባ ስትገቡ የተለመደውን ላይክ ስጡ ብላለች አለቃ ተዛዝ ይከበራል አይደል ሃና ያለ ሰላም ብያለሁ ከየቶናችሁ ነው ከየቶናችሁ ነው እስካሁን ሰላም ነው አይደል አገር ቤት ሰላም ነው እስካሁን አማን ነው ከካልጋሪ ዮዲታችን go go for nashville انت ما تغبينا انت تغبينا دمسي هيسما دمسي هيسما كبيتل هاغري واو كهارر چايا نيوز نتورك كهارر مغرمنا مرتاب ك شيكاغو ك كيب تاون اليكس كميزان كبدك لو ميزان كميزان مثل مسلوج يجي سرا كفرجينيا كهوسا انا يسوس نو سر مسرتي واو مسايكا اديس ابابا اديس اباچن ديت نات كمنيسوتا بيتي عند اگر عند مكلاكا عند متاوكا عند مريو ريتاوكا چرسشال چرسشال ك اريزونا مازا اسرائيل امهاريك ميوزيك واو ككويت فروت تشاسا كرياد لوباباچن አለች ከኮሪያ ምገርም ነው አባ ይስሩ ቲዩብ ከኮሪያ ከአስመረ ጸዳይ ሄጅግርም ከደሴ ዋይዚ ከሆላንድ አማን ከሁሉ ቦታ ነው ያለን አንድ ቀራቢ ሲያንደፋ ከየት አግኝቶኛ እንደፋደፈኛል ጎጎፋ አንገናኝም በቃ ደዚ ቀሽም ከሆን ካንገናኝም እኔ ናሽቪል ቀሽም ሰው ያለ አይመስለኝም እንዳንተ አይነትና እና አንገናኝም አይ አይ ቡና አይጣፍጥም ከከረን ነጫ ከተማ ከአርባ ምንጭ ገዛሃኝ ሰቻስቀላ አርባ ምንጭ ምድርገነት ወይስ አዲስ አበባ ሰላም ነች ነው ሰላም ነች ተንፍሷል ያበጠው ተንፍሷል አይደል ግርግሩ የለም አይደል ግርግሩ የለም ከጅዳ ኦኬ እኔ ያልካልኩኝ ወለ ለመናገር አንድ
ወዳጆቻችን ዜና ሲሰሩ ያያየን ነው ሳይሩቅ ሳይሩቅ በቅርቡ ሳይደርቅ ምን እንደሚባለው ሳይሩቅ በቅርቡ ሳይደርቅ በርጥቡ ነው ምን እንደሚባለው እስቲ እሱን ከትልቅ አክብሮት ጋር ግን ከሐሳባቸው ጋር አለመስማማታችንን መግለጽ መጀመር ያለብን ሰዓት ይመስለኛል ትርክቶቹን ብዙ አልወደድኩም ከጎንደር አሊ ከጎንደር كبحرين ولاچو ك واو اسلام از بي از اسلام از بيس فور مي سلام بيجالو طفتال استراچن استراچن نور بيجالو ك قرب غزي ودي امين تمسغن يا مفنقله منجس مكراو الفوال كزي بهالا اي ثينك ግዜውስ ድባቸዋል ከዛ ለማገገም ያ የመፈንቅለ መንግስት ሙከራ ወገቡ ተሰብሯል ወገቡ ወገበ ዛለው ተሰብሯል እግዚአብሔር ይመስገን እዛ ውስጥ የተርመጠመጠ ሁሉ ልክልኩን ያገኘ ነው አሁን አሁን የቤተ ክርስቲያንና የቤተ መንግስትና ሐሳብተኞች መልእክተኞች ተለይተዋል የቤተ ክርስቲያን ለቤተ ክርስቲያን የቤተ መንግስቱን ለቤተ መንግስት አርገን ለመቀጥቀጥ ብዙ ምቾት አግኝተናል የቤተ ክርስቲያን ጉዳይ አይመለከተንም ሰላማቸው ይዛ እንደጀመሩት ይቀጥሉ እየተወያዩ ነው አይምሰላችሁ እየተገናኙ ነው እኔ ባለኝ መረጃ በሁለቱም በኩል ያሉ ሽማግሌዎች ጥሩ ስራ እየሰሩ ነው እግዚአብሔር ይጨመርላችሁ እግዚአብሔር ይጨመርባችሁ በጎ ነገር ባፋችሁ ይጨምር ሽማግሌዎች ሞገስ ይሁናችሁ ሁለቱም አባቶች አድምጧችሁ ታረቁ አስታርቁ ምን ቤተክርስቲያን አንዳርጉ እላለሁ እስከዛ በዘለለ አይመለከተኝም ወደዚህ እመጣለሁ ቤተክርስቲያን ላይ ተደበቁት አሁን ለብቻቸው ስለወጡ ምንም ችግር የለም ከዚህ በኋላ ናሬሽኑን ወዴት እየወሰዱ ነው ትርክቱን ወዴት እየወሰዱ ነው አንድ አደገኛ ግን ደግሞ የማይሳካ ቅዠት እያየው ነው በጣም ከሚወደድ ሚዲያ ነው የሰማሁት እና ዛሬ ጠዋት ስሰማ ሾክድ ነው የሆንኩት ዜና ነው የተነበበው ይሄን ስላል ተበኩ መስለኛ አናደደኝ አንደኛ ስላል ተበኩ ተናድጃለሁ ሁለተኛ የማይዛካ ቅዠት ስቃጁ ማየት ማልፈልጋቸው ሰዎች ስቃጁ ሳይ ደሙ ተናድጃለሁ ይበለጠ ምመናን ሀገር ላይ መከላከያ ላይ አንደራደር መከላከያ ካለለ ሀገር የለም የማንንም ግብረት ልክ ልትሆን ትችላለህ ተወዳጅ ልትሆን ትችላለህ ከመከላከያ በታች ነው ሁሉም የሚሆነው ከመከላከያ የሚበልጥ የለም ለሀገር አንድ ምሰሶ ነው ያለው አንድ መከላከያ ነው መከላከያ ላይ እጅህን የምታነሳ ሁሉ ከንቱ የከንቱ ማለት ግዴታ አለብን ሀገር መከላከያ ከሌለ የለችም መከላከያን የሚዳፈር ምን እንለዋለን እናንተ ነው የምትል መከላከያን መዳፈር ለመክፈል ማሰብ በራሱ እብደት ነው እብሪት ብቻ እብደት ቅዠት ነውር በጣም ለተናደድኩት በጣም የፈለገ ዩቲዩባችን ይቀራል እንጂ ያናደዳል በጣም በዚህ ነገር በእንደዚህ አይነት ነገር ወንድም ቤቱ ላይ አባቶ ወንድሙ ላይ ይጨክራል ነውር ነው በጣም ቆይ ላሰማችሁ Carmigo help you ዜናው ላሰማችሁ በሰበር መረጃ ነው የተነገረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተከሰተው መንግስት መር መፈንቅለ ሲኖዶስ በመከላከያ ከፍተኛ አመራሮች ዘንድ ቁጣ መቀስቀሱ ተሰማ ነውር ነው ይሄ አንደኛ መንግስት መር መፈንቅለ ሲኖዶስ ካልክ ቤተክርስቲያን መር መፈንቅለ መንግስት እንላለን እኛ ይሄ ጥግም አያስጥሩ አይደለም ኖ የምንነካና የማይነካ አለ ቀይ መስመር አለ እንደው አሪፍ ጽንፈኛ መሆን ይችላል እንደው ቀስ ብሎ ረጋ ብሎ ጽንፈኛ መሆን ይችላል ተንደርድሮ ጽንፈኛ መሆን ግን ደስ አይልም በሌላ መልኩ በፈለጋችሁ ዘግቡ ስለ መንግስት የፈለጋችሁትን አውሩ መከላከያ ግን ላይ አትምጡ ነውር ነው ምንጮች ያሉ ኢትዮ360 ሳይሰለቸነን አሁንም የምንጮች አትበሉ ምንጫቹ ይድረቅና
يمن اندزي ما راغب نو بمكلاكاي اكوابي يتقدسن يا التقدسن ليو هاجرنا بوليتيكا ليو هاجرنا بوليتيكا ليو نجي يمكلاكاي ميستير شوم بهونوس انست مار سلطان كترانس بسكاي تمرناو يكفتنيا مكونوس سبسبا بوقتو بيتكريستيان شجر زوريا مكنا سيون كلهم يسبسبا تساتافي هونو يمكلاكاي مار سلطانات መንግስት ከዚህ ጉዳይ ላይ በቶሎ እጁን እንዲያፈጣ ማስጠንቀቃቸው ታውቋል። በእምስት ተመሩ ተባይት አናይስት ምሎት በተባይት የተመሩ ስለላቸው ማረገላቸው ማን ነገር ምንጭ ምንጭ አይደለም ይሄ ምኞታችሁ ነው አይሆንም መንግስት ለመገልበጥ ያለ ያሰባችሁት ቅዠት የፈረሰ ነው በዚልክ ባለ መጠበቀ አም ሶሪ አጃቢ ቢቀር ምን አለበት ታዲያ ግርግር ቢቀር ምን አለበት መከራከያ ላይ ትላንት በለፋና አብረን ትላንት በተዋደቅ ነው ደሙን ከፍሎ ገና ሳያገግ መከራከያ ላይ ልዩነት ለመፍጠር እንዴ መንግስት ለምን ሽግ ዘያገለበት መከራከያ ለምን እንደምንነካው እዴ አረ እናንተ ምንነካና መንግስት ማይነካው ነካ ስላችሁ እናንተ ምንነካና ማይነካ አትለዩም እንዴ ለክሶ ቤት አምጡን ስንተመት ብሎ ያልቻሉትን እናንተ ስለተደመራችሁ የምቻል ይመስላችኋል መከላከያ ሁሉም ኃይሎች መንግስትን አስጠነቀቁ መግለጫውን ያስጠነቀቁት ሊከፈሉ ማለት ነው ከዛ በኋላ የሙስሊሙን ተነስተው ደግሞ ኦርቶዶክስን እንድትነካ ፈቅድልሃለሁ ለልን ከዛ ጴንጤ መከላከያ ሃይማኖት የለውም ሀገር ነው ያለው ቀስ ብላችሁ ሂዱ ሲተዱ ቀስ ብላችሁ ፍሬን ያሳያችሁ ሂዱ ባንዳትዱ ሁሉም በሄራለው ሁሉም ሃይማኖት አለው ኢትዮጵያ ስትሉ ግን የምር ኢትዮጵያ በሉ ማይ ጋድ እዴ መንግስ መካከል ችግር ፈጠረ ብልጽግና ተከፈለ በሉ እንደፈለጋችሁ እሱ ላይ ምንጭ አለ ምንጭ ፍለ ምንጮች ይፍለቁላችሁ ደስተኛ ነኝ እኔ መከራከያ ላይ ግን ምንጫችሁ ይድረቅ እዴ ነችና ሰበር መረጃ መከራከያ ላይ በመከላከያ ከፍተኛ አመራሮች ዘንድ ቁጣ መቀስቀሱ ተሰማ። የመከላከያ ሚኒስቴር ሹም በሆኑት እንስት ባለስልጣን ከትራንስ በስካይ ተመራው የከፍተኛ መኮንኖች ስብሰባ በወቅቱ የቤተክርስቲያን ችግር ዙሪያ መከረ ሲሆን ሁሉም የስብሰባው ተሳታፊ ሆኑ የመከላከያ ባለስልጣናት መንግስት ከዚህ ጉዳይ ላይ በቶሎ እጁን እንዲያፈጣ ማስጠንቀቃቸው ታውቋል። እንስት መከላከያ መሪ አልተቃወመችም? ሁሉም ነው በአንድነት መንግስትን ያስጠነቀቀው። አንድ ድምጽ ተአቅበው የለም አንዱም ዝናግበው ያለ መከላከያ ተከፈለ መንግስት ላይ ማስጠንቀቂያ ሰጠ የታለገር ነው መንግስትን መከላከያ ያስጠነቀቀው ከመከላከያ እናንተ መከላከያ እናንተ ማደርሱበት ቦታ ላይ መቀመጥ ያለበት መከላከያ ሁላችን ምናጨማልቀው ተቋም አይደለም መከላከያ የዩቲዩብ የቲቪ የሳተላይት ተቋም አለ መከላከያ የኢትዮጵያ ህልውና ነው የመኖራችን ምስጥር ነው የሁለን የማደራችን ምስጥር ነው ከጭራቆች የምጠብቀን ከሌቦች የምጠብቀን አገር ቆማ ያለችው ባንድራ ያለችው መከላከያ ውስጥ ነው መከላከያ ለሃይማኖት አልተዋደቀም አይዋደቀም ለብሔር አልተዋደቀም አይዋደቀም መከላከያ ለሀገር ነው ለሁሉም ብሔር ለሁሉም ሃይማኖት ለዛ ነው አንድ ሃይማኖት አንድ ስነዶስ እንደምትሉኛም አንድ መከላከያ አንድ መንግስት ነው ምንለው ድብቁ መፈንቅለ መንግስታችሁ ስላልተሳካ መከላከያ ውስጥ ይመጣላችሁ ቅዠት በጣም በጣም የማይሳካ ቅዠት ምኞት በፍጹም የማይሳካ ከቀደሙአቸው አልተማራችሁማ የና በቃ እንደፈለገ ድፍረት ያስፈልጋል ምመናን ከይቅርታ ጋር ሲበዛ ድፍረት ያስፈልጋል እኔ ደሞ ደስ ምለኝ ካመንኩ አውራለሁ እስከማምነው ጊዜ የሚወስድብኝ እስከማምነው እኔ የፈለገ ነው መንግስትን ሲወቅሱ ምንም አይመስለኝም ብልጽግናን እንደፈለገ ሲወርፉ ምንም አይመስለኝም ምክንያቱም ምን ችግራል ብልጽግና ሄዳል ይመጣል ብልጽግና ዛሬ ሌላ ቢተካ አብን ቢይዝ ችግር የለውም አስሎንጋስ ጠንካራ መከላከያ ሀገሬን የሚጠብቅ እስካለ ድረስ መከላከያ መንካት የድንቁርና ምልክት ነው ባይዘወይ የሰለጠኑ ሀገራት ለመከላከያ ልዩ ክብር ነው ያላቸው ቀስ ረጋ በሉ በእውነት ረጋ በሉ ጽንፈኝነት ምን እንደሆነ አላቅም እኔ ስገባ እንዴት ምጣፍጥ ነው ምንድነው እሱ ነገር
صنفينتنت يونه متعفط نغر الله اندي ود بهر ود هيمانوتاچو ستيرو يونه متعفط نغر اللهچو اندي اني سلام مالك اي غايست نغرون يتملكاچ بذاتو نو متعفطو يا سوبر تشات بذاتو نو متعفطو ምንድነው ምንድነው እዛ ካ ያለው ማግኔቱ ምንድነው የገቡትን ማያስወጣ ትንሽ ማከሩትን ስቦ የሚያስቀር ነገር ምንድነው ማግኔቱ ምንድነው እዛ ጋ ያለው የሚያጣብቅ ሙጫው ምንድነው ያለው ደፍሮ ወደ መስከራካ የሚወስድ ወደ መከራካ የሚያዘልል ታዛዥነታችን ለገ መንግስት ነው ማለት በየግላችን የምንከተለው ሃይማኖት የለንም ማለት አይደለም ያሉት የመከራካ ሹማምንቱ እንኳን አምረን ለምንከተለው ሃይማኖታችን ትርጉም አርባሮ ሆነ ጉዳይ ህይወታችን ለመስጠት መዝመታችን ሊታወስ ይገባል ማለት አቤት አቤት እስጎ ማርነ ክርስቶስ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ እንኳን ለሃይማኖት ለዋታው አግቻ መከራካ ይላል እንደዛ የእውነት ይላል እንደዛ ትርጉም ለሌለው ጦርነት ነው ህይወትን ህይወትን የሰጠው አገር የሚያፈርሰው አናቱን ሊያፈርሰው ነው ህይወት የሰጠው ለሪየ ወለ ትርጉም ለሌለው ጦርነት ነው ያን ያል ስትታገለ ነበርኩ አንተ እኔ ዛሬ ቁጭ ብሎ ስላወሩ ትርጉም የለውም ማለትም ትርጉም አለው ትርጉም እንደው ኢትዮጵያ ቆማለች አሜሪካን አፍራለች ትላንትና ፕሬዝዳንት ያስን በስተረጎም ብለን ባርገስማ ትንሽ ነገር አይደለም የህይወት ነገር ያገር ነገር ላይማ እንደዚህ ጥሩ አይደለም ባውነት አንደኛ እንደዚህ የሚያወራ መከራካ የለንም ሁለተኛ እንደዚህ አመረጃ የለም ኮንስፓየር አታደርጉ በቃ ከልባችሁ ድረሰት ስትጽፉ ቢያንስ መንግስትን የሚያስጠላ ነገር ጻፉ መከላከያን የመክፈል ቅሸት ግን አይኖራችሁ እና እንደዛ ዘና ማንንም ለተነስተው ምንጭ ብሎ መጻፍ ይችላል ዘንድሮ ሰልችቶናል ደርዬ በጌታ ሰልችቶናል በእውነት ሰወድ ወንድም ማለም ተመለስ ከዚህ መንገድ ሳከብር ሰወድ ለፍታል ብዙ ታግላል ብዙ ለዚህ መከላከያ በሌላ ነገር ተንተን በል እንደበለል ተቀ መከላከያን ግን ተው የለም ሌላ ጋሻ የለም አሃ ላ ትርጉም ለሌለው ነው የሞት ነው መከላከያ ሞቱ ለሀገሩ ነው አጥንት ደሙ ለሀገሩ ነው ከቤቱ ወጥቶ ዩኒፎርም ስለብስ ሃይማኖቱን ትቷል በየሩን ትቷል ቤቱን ትቷል ነፍሱን ትቷል ለማምለክ ጊዜ የለውም ለመጸለይ ጊዜ የለውም ምስቱን ለማየት ጊዜ የለውም ሀገሩን ለመጠበቅ ነው ጊዜውን ጉልበቱን አንድ የነፍሱን የሰጠው ተዋት ጨማለቁ በሱ ላይ ተዋፋችሁ ተው አረ እግዚአብሔር ተው በሉልን በእናንተ ለምኛለሁ ተው ይሄ ነገር ተው በሉልን ሽምግልና አላክ እዚህ ምታዩትን በሙሉ ለደረጃ ጋር ሽምግልና አላክ ተው እንደዚህ አይነት ነገር ይቅርብ በሉልኝ በጣም ነው እንደው አንሳ በሉልኝ ይሄን ዩቲዩብን ቪዲዮን አንሳልን ወይቁረጣ በጣም ደስ የማይለው አካንት ባንታ ያምርም እንደዚህ አይነት ነገር ብዙ ለፍታ ላያምርም ሰው ለማስተረሰት አትይድ በቃ ይቅርብ ከልብ ከሆነ እኔ ያደረከው በጣም ነው ማዝነው ታስ ከመናገር መድረሳቸው የሰብሰባው ተሳታፊ ሆኑ ምንጮቻችን ገልጸዋል ምንጮቻችን የሰለቻይ ነገር ምንጮቻችን ነው ስንት ምንጭ ነው ያላችሁ እናንተ ፈለቀላችሁ ምንጮቻችሁ አው የሕገ መንግስቱ አስተባባቂዎች እስከሆነ ድረስ በሕገ መንግስቱ መንግስት በሃይማኖት ጉዳይ ጣልቃ አይገባም የሚለው ሕግ ሲከበር ማየት እንሻለን ያለው መንግስት ጣልቃ አይገባም ነው በተክሪ ሃይማኖትን በመንግስት ጣልቃ አይገባም የተቀላቀለው እሱ ነበር ቆርጠነዋል የታባታችሁ ቆርጠነዋል የተቀላቀለው ተሰብሳቢዎቹ የብዙሃኑ ህዝብ እምነት ለመጨፍለቅ ታስቦ በመንግስት ኃይሎች እየተሞከረ ያለው ሴራና መቃም አስቸኳይ ሊቆም ይገባል ሲሉ አሳስበዋል ስብሰባው ሲኖር የነበሩት እንስቷ የመከላከያሹ እንስቷ ሃሽታግ እንስቷ ማረገላት እንስቷ እንስትቷ የዚህ ምንጭ ደግሞ ይለያል የዚህ ምንጭ ደግሞ ይለያል እንስትቷ መከላከያ በመከላከያ ተቁት ምላሽ እስካቁ ድረስ ስብሰባው በከፍተኛ ውጥረት የተሞላ እንደነበር የገለጹት ምንጮች ጥቂት የማይባሉ ወታደራዊ መኮንኖች በቤተክርስቲያን ላይ በግላጭ እየተፈጸመ ነው ያሉትን መንግስታዊ ደባ በመቃወም ስብሰባውን ረግጠው እስከ መውጣት መድረሳቸው ገልጸዋል አቤት የፓርቲዎች አረ መከላከያ አንደኛ ውይይቱ የመከላከያ አይመስልም ሄይ ብሮ የመከላከያ አይመስልም
ምንጮች ደፍርሷል መከላከያ ላይ ዲሲፕሊን አለ መከላከያ የሰር ነው የምትለው መከላከያ አለቃ አዛዥ ነው ያለው ሻለቃ ወታደር ቤት መከላከያ ቤት ኮማንደር እንደዛ ነው ትዕዛዝ ነው የምትቀበለው መከላከያ ላይ አስተያየት ሐሳብ የሰጣት እንደፋደፍም የበላይ አለቃ አንተ አከብራል ስብሰባ ረክቶ አይመጣት የፖለቲካ ምክር ቤት ላይ ነው እሱ የምቻለው ምንጭን ምንጭ ትክክል አይደለም ወይ ምንጭ ቀጀታም ነው እችን ብቻ ነው ለይትቼ የምተቸው ሌላ ነገር ውስጥ እጄን አላስገባም እችን ብቻ ነው እቺ ነገር ሚሆን አይደለም እቺ በጣም አስቀያ እቺ ነገር ታሪክ ታበላሻለች እቺ ነገር ታስተዛዝባለች እቺ ነገር ለሀገር ጉዳት ታመጣለች ለሀገር ያለን ፍቅርን ጥያቄ ውስጥ ትከታለች ምንም ብንናደድ ሀገር ላይ ያለን ፍቅር አንቀንስ እኛ እንመጣለን እንሄዳለን እንሳሳታለን እንሞቃለን እንቀዘቅዛለን ሀገር ግን በመከላከያ መከላከያን ከቻል እናክብር ብቻ ሌላ ነገር እናድርግ ከዛ ውጭ ግን እንደው ጽፈ ከሆነም ይሄን ነገር አንሳው በከፍተኛ አክብሮት እንጠይቀውስ ነው ምንጮች ምልኩን ከሆነ እነዚህ ምንጮች አድርቃቸውና ሌላ ምንጮችን ተጠቀም መከላከያና መከላከያ የሆነውን በሙሉ እንቶ በዚህ ቆሻሻ ነገር ውስጥ እናስገባ የሃይማኖት ጭቅጭቅ እኛው ጋር ይለቅ የብሔር ጭቅጭቅ እኛው ጋር ይለቅ የፖለቲካ ጭቅጭቅ እኛው ጋር ይለቅ እነሱ ዘብ ይቁሙ ለሀገር የሀገር ዘብ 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 ጠባቂ ናቸው ጠላት አንገብጋቢ ናቸው የከፈሉት ዋጋ ሁሉ ትርጉም ለሌለው አይደለም በዚህ ልክ አናዋርድም ዋጋ እያንዳንዱ የመከላከያ ሰራዊት ደም አይደለም ላቡ ዋጋ አለው በሱ ላብ ነው እኔ ያለሁት በሱ ደም ነው እኔ ያለሁት ሀገሬ ባንዲራዋ ከፍ ብሎ ያለው ዛሬም በሱ ነው እንደ ቲፒኤልኤፍ በነጻ አይደለም ከቲፒኤልኤፍ ጋር ያደረግነው ውጊያ ትርጉም አልባ አይደለም ትርጉሙ ከፍ ያለ ነው ሀገር ሊሰብር የመጣን ለአንዴና ለመጨረሻ የሰበር ነው ነው በምዕራባውያን ዘንድ ቀና እንድንል ያደረገ ጀግና መከላከያ ነው የነበረው ትርጉም አልባ ውጊያ አልተዋጋንም መከላከያችን ትርጉም አልባ ውጊያ በዘመኑ አድርጎ አያውቅም መከላከያችን ያደረገው ውጊያ በሙሉ ሀገር ለመከላከል ነው ሌላ ትንታኔ የፖለቲከኞች ነው መከላከያ ጋር አንወስድም ምክንያቱም እነሱ ገንዘብ አይደለም የሰጡት ጊዜ አይደለም የሰጡት አንደበት አይደለም የሰጡት ነፍስ ነው የሰጡት ከነፍስ የሚበልጥ ውድ ስጦታ የለም እሱን እናክብር እሱን እናክብር ከዛ ውጪ ያለው እኔ ደርዬ ፈለከበት የፈለከው ብታደርግ አሞከው ይዛት መከላከያ ግን ተከባብረን እንተው አይደለም ተዋደን እንተው አይደለም በወንድማማች እንተው አይደለም መከላከያ የሁላችንም ነው መከላከያ አንድ ከነካካን ጥሩ አይደለም ማናለን ማናል ኦፍ ኮርስ አንዳንድ ነገር ስሜታው ሊያረግ ይችላል ግን ገደብ ያስፈልጋል ሁላችንም ሃይማኖት አለን በሃይማኖታችን ሲመጣ ይቀባናል ግን ገደብ ኖርን ይገባል መንግስትን መደገፍ አለ መደገፍ መብት ነው ባንዶ ደግፋለሁ ተቃውማለሁ መብት ነው ትክክለኛም ነገር ነው ዴሞክራሲም ነው ስልጣንም ነገ እኔም ልቃወም ይችላል መጥቼ መከላከያ ከተዘፈዘፉ ግን ስደቡኝ በደም ተቆጡኝ በጣም አባሩኝ አብጃለሁ ማለት ነው እኔ የማይነካረከው ማለት ነው አክቲቭ ሚሊተሪ ስብሰባ ረግጦ ወጣ መንግስቱን አስጠነቀቀ አንደ ለትርጉም አልባ ውጊያ ተዋጋው አይባልም አይባልም መከላከያ ላይ ብዙ ነን ባይሰራ ደስ ይለኛል መከላከያ ላይ ምንጭ ተብሎ ባይወራም ደስ ይለኛል መከላከያ እንደ ፖለቲካው አይደለም ፖለቲካው ተጨምላልቋል እሱ ይቀጥ መከላከያን ግን እንቶ መከላከያን ለብቻው እናስቀምጥ አንድ መከላከያ ነው የምንፈልገው አንጃ አንፈልግም መከላከያ ሲከፈል ማንንም አይተርፍም ማንንም አይተርፍም የሰፈር ጀግና ነው ሁሉም የሚሆነው ያን ደግሞ ቆምንለት ለምትሉትም በየርም ሃይማኖትም ብዙ አይጠቅምም በጣም ብዙ ጉዳት ነው የሚያመጣው በጣም ብዙ ጉዳት ነው የሚያመጣው ለሁላችንም ስለሆነ አና ታንክ ሶ ማች አንቾ ስለ ሱፐር ቻት ድጋፍ በመከላከያችን ቀልድ የለም እውነት ነው መከላከያ ከቀለደን ሀገር ላይ ቀለደናል ማለት ነው ሌላ የፈለገ ጥፋት እናጥፋ የፈለገ እንተች መከላከያን ጋር እንተው እኔ ይሄን ብቻ ነው የምለው አሊያንሳችን ከኢትዮጵያ መከላከያ ሰራዊት ነው የኢትዮጵያ መከላከያ ሰራዊት ሃይማኖት አለው እንዴ ኦርቶዶክስ ተረካ ብሎ ነው የሚጮኸው እንዴ ኢትዮጵያዊ ተረካ ብሎ ነው የሚጮኸው መከላከያ ሰራዊት ሙስሊም ተረካ ብሎ አይደለም የሚጮኸው ኢትዮጵያዊ ተረካ ደግሞ የውስጥ ጉዳይ አይደለም መከላከያ ለውስጥ ጉዳይ ለፖለቲካ ሹኩቻ መልስ አይሰጥም
መከራከያ ለሀገር ህልውና አደጋ የመጣውን ጠላት ነው የሚመታው። ይሄን የፖለቲካ ልዩነት እዚሁ እዚሁ እናምጣ። ከአዲስ አበባ አይወጣም። መከራከያ አዲስ አበባ ውስጥ አይደለም ያለው። መከላከያችን አንድ ነው፣ እሱም ኢትዮጵያዊ ነው። መከላከያችን ክርስቲያን መከላከያ አይደለም ያለን፣ ሙስሊም መከላከያ አይደለም ያለን፣ ዋቄፈና መከላከያ አይደለም ያለን፣ የኢትዮጵያ መከላከያ ነው። ስሙ ምንድነው? የኛ መከላከያ ጻፉልኝ ስሙን። የኛ መከላከያ የኢትዮጵያ መከላከያ ስሙ ምንድነው? ሙሉ ወጣለው የኢትዮጵያ ጻፉልኝ መከላከያ ሰራዊት የኢትዮጵያ የኢትዮጵያ ባለቤትነቱ የኢትዮጵያ ነው። ባለቤትነቱ የኢትዮጵያ ነው። ውግንናው ለኢትዮጵያ ነው። የሚዋጋው ለኢትዮጵያ ነው። የሚሞተው ለኢትዮጵያ ነው። ሶ መከላከያችን ትርጉም አልባ ውጊያ አላደረገም። ባለፉት 2-3 አመታት ውድ ትርጉም ያለው ነው። ኢትዮጵያ ከካርታ እንዳትጠፋ ነው የተዋጋው። ህወሓትና ላከዎቿን ነው የተዋጋው። ውድ ዋጋውን ነው የከፈለው። ከውርደት ነው ያዳነን። ከመበተን ነው ያዳነን። ጁንታው ከአናታችን እንዳይጨፍር ነው ያደረገን። ቁጭ ብሎ የተወያየው ወገብ 3 ሞክሮ 3 ወሮ እልህኛው መከላከያ ሰራዊታችን በእልህ ተዋግተው የሚፈጨው ተፈጭቶ የሚረገጠው ተረግጦ የሚታረደውን አርደውት የሚያርዱት የሚገሉትን ገለው በስነ ስርዓት ጨፍጨው ትርጉም አልባ ነው እሱ። ትርጉም አልባ ነው እሱ ውጊያ። አንድ መከላከያ ሰራዊት እንደዚህ ብሎ አይናገርም። ምንጩ ያ ደሬ የተጠቀምከው ምንጭ እሱ የሰይጣን ምንጭ ነው። እሱ የህወሓት ምንጭ ወይ ደግሞ የጠላት ምንጭ ነው። መከላከያን ያዋረደ ምንጭ ነው። ነውረኛ ምንጭ ነው። እሱ ምንጭ ይደፈን። አሜን በሉ። እንደዛ ምንጮች ይደፈኑ። በኢትዮጵያ መከላከያ ሰራዊት ላይ ክፉ ሴራ የሚያሰሩ ክፉ ነገር የሚሰጡ ምንጮች ከሆነ የሰጡ እነሱ ምንጮች ይደፈኑ። በእውነት እግዚአብሔር እነሱ ምንጮች ይድፈንልን። እናንተን ሀሳብ ልቀበል። አጭር መስመሩ ክፍት ነው። እንደው ጥንቃቄ መደረግ ያለበት ነገር እና የሌለበት ነገር ብላይ ደስ ይለኛል። ተሰብሳቢ መኮንኖቹ በመጨረሻ አዎ የህገ መንግስቱ ዘቦች ነን፣ ህገ መንግስቱ ደግሞ ሃይማኖት በመንግስት መንግስት በሃይማኖት። ኤቢያችን ደውሏል። ጤና ይስጥልን ኤቢ። ደስ እንዴት ነህ? ሰላም ነው ወይ? ሰላም ነኝ። ኢትዮጵያን ኤርትራን ኢትዮጵያ እንድትቀጥል የምትፈልጉ ሁላ እንዴት ናችሁ እላለሁ። እዛ ሚዲያ ላይ ወጥቼ ባለፈው ስናገር ብዙዎቻችሁ እዚህም ያላችሁ አላችሁ፣ ሌላም ጋር ስም አትጥራ ከስሪ ሲክስቲ ጋር ማገናኘት ትክክል አይደለም ብላችሁ ወቅሳችሁኛል። ዛሬ ይሄ ሰውዬ እንዴት እንደዘቀጠ ማየት ትችላላችሁ። ቲፒኤልኤፍ ልትሳፈር ሰው ያልቻለችውን ሰራዊት በሃይማኖት ሊከፋፍሉ ሲነሱ አብሮ የተሰለፈ ሰውዬ ነው። ስሙ ደረጃ ሀብተወልድ ይባላል። ከአሁን በኋላ ስም እጠራለሁ እያለሁ ደሬ በጣም ዘግተሃል፣ ወርደሃል። የኢትዮጵያ መከላከያ ሰራዊት ቲፒኤልኤፍ እንኳ አላፈረሰችው እንኳን የእናንተ ጫጫታ ቀርቶ። እስከ ዛሬ ከአንተ ጋር በመቆየት አፈርኩኝ ሳላውቃችሁ ብዙዎቻችሁ ጋር አብሬ በመቀመጤ ከብዙ ሰዎች ጋር እዛ እሱ ጋር ከሚንጫችሁ በመከላከያ ሰራዊት ስንት ተሳድብ ያለው ተጣጣልቻለሁ። ለካ አንተም ነበርክበት ደሬ በዛ ጫጫታ ውስጥ አይደለና የሚያሳዝን ነገር ነው። እኔ ቪዲዮን ራሱ ስላላገኘው ሰዎች ሌላ ሚዲያ ላይ ሲያወሩ እስከማገኘው አላውራ ብዬ ነበር። በጣም ነው የሚያሳዝነው። የኢትዮጵያ መከላከያ ሰራዊት እንዳላችሁት የፖለቲካ ድርጅት አይደለም፣ የሃይማኖት ድርጅት አይደለም። ግለሰቦች የራሳቸው ሃይማኖት ሊኖራቸው ይችላሉ። የሚለው ግን ለኢትዮጵያ ነው። ለውስጣችን ባሉ ጭቅጭቆች ውስጥ ደግሞ መከላከያ ሰራዊት እጁን አያስገባም። ሰላማችን ሲደፈርስ ሀገራችን ሊያፈርስ ለሚነሱ ከውጭም ከውስጥ ለሚመጡ ግን መልስ ይሰጣል። በፖለቲካ ውጥረት ውስጥ ሀገሪቱ ባለችበት ሁኔታ ደግሞ ተሻሻለ፣ አባቶቻችንና መንግስት ተነጋግሮ ሰላም ሆነ፣ ሰላማዊ ሰልፍ ተቀረፈ በሚለው ውስጥ ባለንበት ሁኔታ መከላከያ ነው መከላከያ ሰሞኑን ሰምታችሁ እንዳልሰማችሁ እንኩ ነው ሰሞ በየቦታው እየዞሩ መከላከያ ከዳ፣ ኢትዮጵያ ህዝብ ከዳ፣ ኦርቶዶክስን ከዳ እያሉ ሲጮቱ ሰማችኋል። በጣም የሚያሳዝን ሌላ ሚዲያ ላይ እንኳ አልሰማሁትም። ይሄን እንደ ጽንፈኞች የሚባሉ 360 እንኳ እንደዚህ ብለው በግልጽ ሲናገሩ አልሰማሁም እስካሁን። ይሉታል ትንሽ ቆይቶ ሊሉ ይችላሉ፣ አይሉም አይባሉ።
ይሄ በጣም የሚያስገርም የዘቀተ ነገር ነው ደረጀ። አይ ዶንት ኖው ምን ኢንቴንት እንዳለህ ግን አይሳካልህም። አንተም ግን ብትሆኑ ሁላችሁም በሱ የተሰለፋችሁ ግን በጊዜ ከአንተ ሚዲያ ደግሞ በመውጣት ደስ ብሎኛል። ከአንተ ጋር ማለት አለም እስከቴ ማለት የሚያሳዝን ሪሊ የሚያናድር ነው። ዋይ መከላከያን ለምን አታወቱም? መከላከያን ሞከራችሁ አልተሳካም። በየሜዳው እየዞረ ሲመጣ አጅቴ ሲያደርግ የነበረ ምንድነው ይህን ጥቁር ነገር ለብሶ አንገቱ ላይ ነጭ ምናምን ያደርገው በሙሉ ዛሬ ተለቃቅሞ ወደ እስር ቤት ሄዷል። መረጃ ካለ ዋጋ ይከፍላል፣ ከሌለ ግን ይፈታል። ንጹህ ከሆኑ ደግሞ እንዲፈቱ ሲባል እኛም አብረን እንሰልፋለን። ከዛ ውጭ ግን ልታደርጉት የምትችሉ የለ። መከላከያን መከፋፈል አቅም የላቸውም። ችግርም አይደለም ይሄ ለእናንተ፣ ግን ተንኮላችሁ ግን ያስገርማል። ፔኒ ለቀማ ከሆነ መልቀም ትችላለህ ወንድሜ፣ በሀገር ግን ጨዋታ የለም። ይሄ በጣም በጣም የዘቀጠ የወረደ ነገር ነው፣ ግን የሚያናድድ ነው። ቢሆንም ግን ስለማይሳካላችሁ ብዙ አንፈራም። ይሄ እዚህ ደጋግማችሁ የደውላችሁ ልኝ የሚያናገራችሁ ኛለ ስለዚህ ሰውዬ ጉዳይ ዛሬ መመልከት ትችላላችሁ፣ የሄድኩበት መንገድ ኮረክት እንደሆነ። እኔ አይቶልዱ ሰው የሚል ነገር አለልም፣ ግን አንዳንድ ሰዎች አሉ የሚያስቸግሩ። ይሄ በጣም በጣም የወረደ ነገር ነው። ደግሞ ፎቶቸውን አስቀምጦ ነው አይታችኋል፣ ፎቶቸውን የአንተ ፎቶሾፕ የኢትዮጵያ መከላከያ ሰራዊት እንደዛ ሊያደርገው አይችልም ወንድሜ። ኢትዮጵያውያን የምትሉ ካላችሁ እዛ ሚዲያ የምታየው ላስት ኮል ይመስለኛል ለዚህ ሰውዬ። ያሳዝናል፣ ያሳዝናል በጣም በጣም። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኖራለች። ቴንኪዩ እሱ ቢ ታንክ ሶ ማች። እኔም የሚያሳዝነኝ መታሰቡ እንጂ ቲፒኤልኤፍ በዛ ሁሉ ሶፊስቲኬሽን ያልቻለችው መከላከያ በዩቱብ ይከፈላል ብዬ አምኛ አይደለም፣ ግን ነውር ነገር መሆኑ በጣም ነው እያንገበገበኝ። ሄሎ፣ ጤና ስጥልን። ሄሎ፣ ደስ ሰላም ነው ወይ? እግዚአብሔር ይመስገን። እንዴት ነህ? እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን አለን። እግዚአብሔር ይመስገን። መንግስት ሰርተዋል። ሃይማኖትና መንግስት ጣልቃ እንዳይገቡ ፖለቲካም ከቤተ ክርስቲያን ወጥቶ ወደ መንግስት እንዳይገባ ጭምር ነው ሰርጀሪ የሰራው። በጣም ትልቅ ግዙፍ የሆነ ሰርጀሪ በታሪክ ሁለተኛ የማይደገም ነገር ነው መንግስት የሰራው። ባይ ዘ ዌይ ገና ወደፊት ይወጣል። ከዛ በኋላ ቤተ ክርስቲያኒቷ ተጠናክራ ስናወራ እንደነበረው ባለፉት ሳምንታት ንጹህ ሆና ትክክለኛ የክርስቶስ ተከታይና ሰባኪ ሆና ከአንድ ጎሳም ይሁን ከፖለቲካ ተላቃ የምትቀጥልበት ሁኔታ ነው የሚኖረው። መከላከያን በተመለከተ የሀገር መከላከያ ሰራዊት እንኳን አሁን አይደለም በአንድ ወገን ሁሉ ነገሩ በቁጥጥር ስር ባለበት ሰዓት ላይ ድንገተኛ አደጋ በሰሜን እዝ ላይ አጋጥሞ እንኳ የኢትዮጵያ መንግስት ያንን ነገር እንደገና አፍርሶ ሰርቶት ተዋግቶ አሸንፎበታል። ዛሬ መከላከያ የዚህ ጎጥ ነው እንደዚህ ነው እንበትናለን፣ መከላከያ በሃይማኖቱ እንዲነሳሳ እናደርጋለን ብሎ ቪዲዮዎችን አንዳንድ ዘረኞችን ገዝቶ በሚያገኙ ተጫጭር ቪዲዮዎች የሚያፈርሱት ተቋም አይደለም። የመከላከያ ሰራዊት ጠቅላይ ሚኒስቴሩ ተናግሯል ከዚህ ቀደም በኢትዮጵያ ውስጥ ለዘላለም መንግስትን ከህገ መንግስቱ ውጪ ሊተናኮል በማይችልበት አይነት አደረጃጀት ነው የተደራጀው። በጣም የምናውቀው ነገር አለ። እነሱ የሚተማመኑት አይነት አደረጃጀት የለውም መከላከያ። በብሔር ተዋጽኦም በሃይማኖትም በአቀማመጥም በእዝ መዋቅሩ መከላከያ ኢትዮጵያ መስሎ ነው ያለው። ቤተ ክርስቲያንም ኢትዮጵያን ትመስላለች፣ ሀገርም ኢትዮጵያን ትመስላለች፣ ሲቪል ሰርቪሶች ኢትዮጵያን ትመስላለች። ኢትዮጵያ ማለት ደግሞ ሁሉም ብሔር ብሔረሰብ ነው። ስለዚህ ስለሞተ ነው ጭንቅላቱ ስለተመታ አሁን ባለ በሌለ ኃይላቸው ተጠቅሞ ያንን ነገር ለመወጣት ነው ጥረት የሚያደርጉት። መንግስት በዓለም ላይ በኢትዮጵያ ታሪክ ውስጥ ሜቢ ለሚቀጥሉት 200-300 ዓመት የሚነገሩ ታሪኮችን ነው የሰራው በዚህ ሳምንት እና የሚያሰጋ ነገር የለም። አንተ የሀገር መከላከያን አክብር፣ የሀገሪቱን ህገ መንግስት አክብር፣ የሀገሪቱን ህዝቦች አክብር፣
ከዛ ውጪ መናደድ አያስፈልግም። መከላከያ አልተደራጀም ለአንድ ቆን ጎጥ እንዲመች ተደርጎ የመከላከያ አደረጃጀት በኢትዮጵያ ውስጥ ውስብስብ ነው። ውስብስብ አድርጎ ነው የሰራው መንግስትና 100% የምንተማመንበት ነው። እግዚአብሔር ሀገራችንን ይወዳል። ባይ ዘ ዌይ አቤን እኔ አደንቃለሁ። አቤ አሁን ያለውን የመንግስት አደረጃጀት ራሱ የሚደግፍ ሰው አይደለም። ህገ መንግስቱን የሚደግፍ ሰው አይደለም። የብሔር ፖለቲካን የሚደግፍ ሰው አይደለም። ከኔ ጋር ተቃራኒ ነው። ግን በአገሩ ላይ ያለው ቆራጥነት እኔ አደንቃለሁ። እነተን ደሞ መቀበል በጣም ጥሩ ነገር ነው። እግዚአብሔር ይባርክ። Thank you so much በጣም በእውነት። ኦኬ ከአዲስ አበባ የተደወለ ይመስላል። ሄሎ ጤና ይስጥልን። ከአዲስ አበባ ስልኮች ትንሽ ያስቸገሩ ነው። ከኔትወርክ አንጻር ሊሆን ይችላል። Hello, hello. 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 ተቋረጠ። ስትቆዩ ቶሎ ነው ማጠፋው። Hello, ጤና ይስጥልን። Hello, ጤና ይስጥልን። ሰላም ሰላም። እንዴት ነህ? እግዚአብሔር ይመስገን። አስተያየት መስጠት ፈልጌ ነበር። ይቻላል ይቀጥሉ። በጣም ጥሩ። ሰሞኑን በአገራችን የተደረገው ነገር በሙሉ በጣም የሚያሳዝን ነው፣ የሚያናድድ ነው። ምን አይነት ሰይጣን እንደገባብን አላውቅም። ሰይጣኑ ግን ማባረርም ማጥፋትም ይቻላል በጸሎትና በትዕግስት። ነገር ግን አንዳንድ ጊዜ ፖለቲካው ሁሉ ወደ ሌላ አቅጣጫ እየዞረ ነው። ይህን ሀሳብ የሚያመጡ ሰዎቹ የሃይማኖትን ክፍፍል ለማድረግ የሚያመጡ ሰዎቹ እነሱ እውነት የተረገሙ ናቸው። ኢትዮጵያ ምን አለቻቸው? ምን አደረገች ኢትዮጵያ? ህዝቡ ምን አደረገ? ምንድን ነው ጥፋቱ? የህዝቡ ጥፋት ለምንድን ነው እንዲህ አይነት ነገር ስራ ተንኮል የሚገቡት? ይህ ጥሩም አይደለም። ሄሎ ጤና ይስጥልን። ከእለቱ አጀንዳ ውጪ ብዙም ሄሎ ጤና ይስጥልን። ሄሎ ጤና ይስጥልን። አይ ሰላም ሰላም ታስ እንደምን አለ? በመጀመሪያ ደረጃ ደህና ነኝ አለ። አንተም ደህና ነህ? ሰላም ነኝ እግዚአብሔር ይመስገን። ኦኬ በመጀመሪያ ደረጃ አመሰግናለሁ እድል ስለሰጠኸኝ። በሁለተኛ ደረጃ ለምትሰራው ስራ፣ ለኢትዮጵያ አንድነት፣ ለኔክስት ፊውቸር ጀነሬሽን ለምታደርገው ሁሉ አመሰግናለሁ። ነገር ግን በሁለቱ በዛሬ ፕሮግራም በትላንትናው ወይ ትላንት ወዲያው ፕሮግራም በጣም ኢንተረስትድ የሆነው ዲስከሲንግ የሆኑ ነገሮች ነው አየሁኝ። የ360 የሚባል ደሬ ኒውስ የሚባሉ እንጃ እነኛ ጥያቄ ያለ፣ ግን ለደሬ ኒውስ አንድ ሜሴጅ አለኝ። ይሄ ሰው በመሰረቱ ነገር ያለው በጣም ኮንፊውዝድ የሆነ ሰው ነው። ባለፈው የሆነ ኦርቶዶክስ ቤተክርስቲያን ይደግፋል አውቃለሁ፣ ነገር ግን ከተገንጣዮቹ አንዱ ፕሮፋይል አውጥቶ ነበር ዳስ ኢዝ ሌጋሊ ፎርቢደን የማይደረግ ነገር ነው ያደረገው። ሰው ሊጎዳ ይችላል፣ ተጠያቂነት ነው ያመጣል። እና ይህ ሰው ኢፎሪክ ነው፣ አይዲያ የለውም። ጆርናሊስት አስ ጆርናሊስት የሚሰጠው አናሊስት እጅና እግር የሌለው ነው። የማይነካ ታቡ ነገር ውስጥ ገባ። አሁን ዳስ ኢዝ ዴንጀረስ። ሚሊታሪ ውስጥ መግባት ገቨርንመንት እና ሚሊታሪን ማጣራት መሞከር የኢትዮጵያ አንድነት ይሄ very bad የማይሆን ነገር ነው። እና ቢጠነቀቅ ጥሩ ነው። አድቫይስ መስጠት ጥሩ ነው። አትሊስት ትንሽ ገደብ ቢል ዩቲዩብ ፕሮፋይል እንትኑ አይቻለሁ። ሂጎት ኔትወርክ 270,000 ዶላር ያገኛል። እና ያ ገንዘብ ማለት ተጠያቂነትም አለው ማለት ነው። መጠንቀቅ አለበት። ለማን እንደሚያወራ ምን እንደሚያወራ ማወቅ አለበት። ሌላው የ360 ለነሱ ሪሊ በጣም ዴንጀረሶች ናቸው። ዴንጀረስነታቸው ምንድን ነው? ሶስት ኦርጋኖችን ነክተዋል። ጁዲሻሪውን፣ ኮንስቲቱሽናሉን እና ቴዎሎጂካል ኦርጋኖን። በዛ ላይ አናሊስ ሰጥተዋል፣ ካራክተራይዝ አድርገዋል። እንደውም ከዛም አልፈው ተርፎ አናላይዝ አድርገው ለህብረተሰብ አቅርበዋል። እና ለእነሱ አንድ ጥያቄ አለ። ሁ አር ዩ ንገሩን፣ ማን እንደሆናችሁ። ቴዎሎጂስቶች ናችሁ? ኮንስቲቱሽናል ስኮላርስ ናችሁ? የህግ አዋቂዎች ናችሁ?
እንትናችሁን ፕሮፋይላችሁን ስጡን ሄድ ነው የተማራችሁት ዩኒቨርሲቲ ግራጁዌት አድርጋችኋል ወይ አይሆንም ዝም ብሎ የፍርድ ቤት ውሳኔ ላይ ተደርሶ አናላይዝ ማድረግ ካራክተራይዝ ማድረግ የጠበቆችን ዲስኢንፎርሜት ይሄ እኮ ፋክትን ትዊስት ማድረግ ነው ፋክት ትዊስት ማድረግ ህብረተሰብን ማጋጨት ችግር አለው በጣም ትልቅ ችግር አለው እና እኔ እንደ ኖርማል ስኮላር ኢትዮጵያ ተወላጅ ኢትዮጵያዊ ነኝ ጥያቄ አቀርብላችኋለሁ ፕሮፋይላችሁን አሳዩን ሊንኩን እናንተን ሪሰርች ያደረጋችሁበት በዚህ ኢንስቲቱሽን ውስጥ መስራታችሁን ኢዱኬሽናል ባክግራውንዳችሁን ፕሊዝ ቴል አስ ከዛ በኋላ አትሊስት እኛ ዲሳይድ ማድረግ እንችላለን ሳይድ ማስያዝ እንችላለን ከዛ አልፈን ተርፈን አዋቂዎችን የህግ አዋቂዎችን ሌሎች ሌሎችን ማማከር እንችላለን መጠየቅ እንችላለን ከዛ ውጭ ግን ለምታደርጉት ነገር ሼም ኦን ዩ እና በጣም ያሳዝናል እና ተጠያቂነት እንደሚመጣ አውቁ ችግር አለ በጣም ችግር አለ ፕሊዝ ለእነሱ አድማጮችን የምመክረው ይሄ ነው አድማጮቻቸው ፕሊዝ ጠይቋቸው ይሄ እንደዚህ አይነት አናላይዝ ስታደርጉ ማን ናችሁ የትምህርት ባክግራውንዳችሁስ ምንድን ነው ብለው ይጠይቁ ዝም ብሎ እንደዚህ አይነት ሽት የሆኑ ነገሮችን ሰብተው ህብረተሰቡን መረበሽ የእነሱም ዩቲዩብ አይቻለ ዘይ ሀቭ ሞር ዛን $500,000 ኔት ወርዝ ያ ተጠያቂ ያደርጋል ያ ተጠያቂ ያደርጋል ስለዚህ መጠንቀቅ ያስፈልጋል ጥሩ ስራ ነው የምትሰራው እንደዚህ ፕሮፋይል ያልቃውጣቸው ዊ ዊል ሀመር ዜም ዊ ዊል ፎሎ ዜም ታንክ ዩ ቨሪ ማች ጅግጅግ አመሰግናለሁ ታንክ ዩ ሶ ማች ሄሎ ጤና ስጥልን ሄሎ ጤና ስጥልን ወዳጃችን ጋሼ አትበሪ ደውለውልን ነበር ተቋርጧል ስልክ ተደራርቦ ስለምደውል መሰለኝ የሚቋረጠው ጤና ስጥልን ተቋርጦ ነበር ሄሎ ደሱ ሰላም ነው ወይ እግዚአብሔር ይመስገን እንዴት አለው እንዴ እና ትላንት እኮ ነግሬሃለሁ እኮ በመከላከያ እነሱ እንደሚያስቡት አይደለም እስካሁን ምን ይሰራል አሁን በመንግስትና በጠቅላይ ቤተ ክህነት መካከል ችግር ከተፈታ በኋላ ስለመከላከያ የሚወራው መከላከያ ያም ቢያደርግ ኖሮ እስካሁን ለምን ተኛ ይሄ የሚቀጥለው ሴራ ነው መከላከያ እነሱ በሚያስቡበት ደረጃ አይደለም ያለው አሁን መከላከያ ቀደም ሲል የሆነ ወንድማችን ተናግሮታል አልደግመውም መከላከያ ኢትዮጵያን የሚመስል መከላከያ ነው አሁን እየተዋቀረ ያለ አንዳንድ መቶም በመቶ ባይሆን መጠነኛ እንትኖች ይደርሱናል በሙዋም የሚመጥኑን ወጣት ሆኖም ደግሞ ትንሽም ቢሆን አንዳንድ ወታደራዊ ሙያም እንትን ያላቸው ሰው አሁን ባለስልጣን ሆነው ከፍታ ደረጃ የደረሱ ብዙ ነገሮች አሉ እና መከላከያ እንደዚህ የምድርም የአየርም እንዲህ በቀላሉ ባሉባልታ እዚህ ላይ እንትናችሁን አቁሙ ነው ይሄ የሴራ ፖለቲካ ነው እና አልፈነዋል ይሄ ትልቁ ነው የሰሞኑ ሁኔታ ትልቅ ገንዘብ የወጣበት የመጨረሻ እንትናቸውን የተጠቀሙበት ነው ያካልፏል እና በዚህ አምስት ዓመት ያለው መንግስት እየተጠናከረ እያሸነፈ እየወደቀ እየተነሳ የመጣ ነው እና በየጊዜው እየበሰለ ከጠላቶቹ የተሻለ ስማርት የሆነ ብዙ ወታደራዊ ኤክስፐርቶች የመረጃ ትንተና የሚሰጡ የሴራ ፖለቲካ የሚያከሽፉ ብዙ አማካሪዎች ያሉት ነው እየተጠናከረ የመጣ ነው እና በመንግስት ላይ እምነት ይኑሩ ኢትዮጵያኖች እና የተሻለ እስካልመጣ ድረስ በጠቅላይ ሚኒስትር አብይ ከሚመራው መንግስት ለጊዜው የተሻለ የለም ኢትዮጵያን አገራችንን እንድትቀጥል የምንወድ ከሆነ መደገፍ ነው ይህን ስንል ችግር የለውም አይደለም ችግር አለው ሰዎች ናቸውና ሰው ሁልጊዜ ይሳሳታል አሁንም በሴራ ፖለቲከኞች ተጠልፈው ሊሳሳቱ ይችላሉ በውስጣቸው ሚኒስትሮቹ ሊጠለፉ ይችላሉ ራሱም አንዳንድ ዶክተር አብይም
ሊጠለፍ ይችላል ግን ያን እንኳን ብለን ብናርም ብንል ከሽፏል ያ እና ይሄ ሰሞኑ የተያዘው ነው ምንድነው ያለው ከአራት ቀን በፊት የሆነ ቦታ ሳዳምጥ የሴራ ፖለቲካ አራማጆች ዶክተር አብይ ያለ አንዱ ሰይጣን ዶክተር አብይን በድሜ ነው የሚበልጠው ብሎ ሲናገር ሰምቼዋለሁ አንተ ጋርም ይመጣል የሴራታ ልዑል የሚባለው ነው ይሄን ያለው አሁን ድምፁን ለይቻለሁ እስካሁን አላየሁም ነበር እሱ ነው ይሄን ያለው ኤድመንድ ብርሃኔ ኒውስ ላይ ገብቶ እንደዚህ ነው ያለው እና እዛም ይሄዳል ማለት ነው አዎ እንዴ በቃ በብዙ ነገር እንደውም እኛና እንትኖች ተደራድረን ወያኔና በቃ የአማራው እንትን ተደራድረው እንትን ማለት አለበት አንድነት መምጣት አለበት የሚል ሀሳብ ሁሉ አቅርቧል ዋው አቤት ዝቅጠት እና ዶክተር አብይ አለ ሰይጣን ዶክተር አብይን የሚበልጠው በድሜ ብቻ ነው ዶክተር አብይ የሰይጣን ታናሽ ነው እና አይቻልም ነው አለ አዎ ዶክተር አብይ ትልቅ ስትራቴጂስት ነው የኢትዮጵያ ለውጥ የስትራቴጂ አመራሮች አንዱ ነው ብዙ ፈተናዎችን አልፏል እየጠነከረ ነው የምንሄደው አይ እኛ እንደ መላካናው ዶክተር አብይ በስራው ነው ምንወዶ ይሳሳታል ሰው ነው ግን ሁልጊዜ መንግስትን እኔ በግሌ የምደግፈው ምንድን ነው ጥሩ ስራ ሲሰራ ብቻ አይደለም ሲሳሳትም ያርማል ብዬ ነው ቅርብ ይለኝም ልምድ ያለው እሱ ስለሆነ በዚህ 5 አመት ከብዙ ፈተና ተመግሮ የወጣ ነው ተፈትኖ የወጣ ነው ልምድ ጥንካሬ ያዳበረ ጠንካራ መከላከያ ትናንትና አዳምጥ ወደ 1 ሚሊዮን ኩንታል ስንዴ ኢትዮጵያ ኤክስፖርት አድርጋለች ያው የራሱ ምንድን ነው በኢኮኖሚ በኩል ያየው ነው የሀገራችን የቡና ምርት እያደገ ነው አንዳንድ ኢኮኖሚ ሳቦታጆች ሊሰሩ ይችላሉ እነሱም አንዳንድ የሚኒስትር ፖዚሽኖችን ለማዋቀር ስዳት ለማጥራት እየተደረገ ነው እና ሴራችን በየጊዜው ይቀጥላል የለውጡ አመራር ግን በትክክለኛ አቅጣጫና በትክክለኛ ጥንካሬ ላይ ነው ያው እኛ የመንግስት ካድሬዎች ይሉናል አንዳንድ መንግስትን የምንደግፈው እኛ ኢትዮጵያን ነው የምንደግፈው ሀገራችን አዎ እናንተን ደግሞ ቆሞ ቀሮች እንድላችኋል ቆሞ ቀሮች መሬት ላይ ያለውን እውነት የማትረዱ ለጥቅማችሁ ብቻ ከሴራ ፖለቲከኞች ጋር የኢትዮጵያ ጠላቶች ከነ ግብጽ ጋር ከሌሎች ጋር ተሰልፋችሁ ለጥቅማችሁ የቆማችሁ ቆሞ ቀሮች ናችሁ እኛ ግን የለውጥ ተራማጆች ነን ብዬ ነው የማምነው እና ይህንን ነው ብለው በርታ ወንድሜ ይሄ የኢትዮጵያ እድገት የምንመኝ ቤት ነው ይሄ ቤት እና እናጠናክረዋለን በርታ ሰው ነው ታንክ ዩ ሶ ማች ስለ ደሬ ምንም አይደለም እኔም ደሬ በጣም ደጋፊው ነኝ ግን እስቲ ትንሽ ሊሆን ደሬ ምንም ኮሜንት አልሰጥም anyway ሆድ ብዙ ይችላል ላስትሮ ጊዜው ሲደርስ እናገራለሁ እሺ እና በርታ ወንድሜ ታንክ ዩ ሶ ማች ወጣ እሺ ኦኬ ብሮ ታንክ ዩ ሶ ማች ስለ ሱፐር ቻት ድጋፍ መልእክት አስተላልፋል እንግዲህ መልእክትን ያደርሳሉ ብዬ ተስፋ አረጋለሁ ለማንበብ ትንሽ ፈራው መሰለኝ ፖክ ከልብ አመሰግናለሁ በመከላከያ የመጣና በኢትዮጵያ አይን የመጣ ነው በመከላከያ የመጣ በኢትዮጵያ አይን የመጣ ነው ምን ተፈልጎ ነው መከላከያ መንካት እስቲ መሪ የሌለው መኪና ሃይዌይ ንዳ የምትሆነውን ታውቃለ የኢትዮጵያ ህልውና መንካት ነው ሰው እንዴት ነው የሚወርደው ማህል ሚዲያ እግዚአብሔር ይባርክ ብርክ ያርግ የኛ ተከታዮች መሳሪያችን ነህ በርታልን ነው ታንክ ዩ ሶ ማች ስለ አንባቤ ይቅርታ ጠይቃለሁ ግን ጠቅላላ አርገ ሳሰው መከላከያ አይን ነው መከላከያ የማይነካ ነው ኢትዮጵያ ውስጥ ብዙ ነገር መንካት እንችላለን መብታችን ነው ግን ማነካቸው የተቀደሱ ነገሮች አሉ ሃይማኖታዊ ቅድስና ሳይሆን አገራዊ ቅድስና ይባላል አገር ውስጥ የተቀደሱ ነገሮች አገርን የሚነኩ አገርን ሊያፈርሱ የሚችሉ ነገሮች ማንነካቸው እጅ እንዳይበዛበት መከላከያ ለዚህ ከዚህ ቁጥር አንድ ነው አንደኛ የስልጣንነት ባህሪ ነው መከላከያን ማክበር ብቻ ነው የሚቻለው መንካት አይቻልም መከላከያ ትንታኔ መስጠት አይቻልም በብዙ አገር ላይ አገር ውስጥ ቢሆን የሚያስቀፈድድ ነው መከላከያ እንደዚህ ሴራ ማድረግ ማለት ነው እዚህ እኔ ያለሁበት አገር መከላከያ ልብሱ ይከብራል አይደለም ሰውየው የሁሉ ምኞት ነው መከላከያን ጆይን ማድረግ የኛ ደግሞ ከዚህ የበለጠ እኮ ነው ከዚህ የበለጠ ነው የኛ
ያለ ምቾት በራሃ ላይ ቤቱን ሁሉን ትቶ ደሞስ ሳይኖረው ሄሎ ጤና አስጥልን ሄሎ ሄሎ ሰማለሁኝ ደስ ይስማል ይስማል አፍተር ሎንግ ታይም ነው እንግዲህ ይሄን ድምጽ አስታውሳለሁ አፍተርብን ነበርና ያ ሀገር ቤት ገብተን ምን እናድርግ ሌላ ሌላ ሚዲያ ይሄድ ነበርና እንግዲህ እኔ ዳሬን በጣም ማምነው ብዬ አንዳንድ እንግዲህ የእግዚአብሔር ሰው ይመስለኝ ነበረ ጥቅሶች ስለሚጠቃቅስ ስለሚናገር ይመስለኝ ነበርና ባለፈው ጊዜ አቤ ሲከራከር እሱ በተናገረው ዝርዝሮች ላይ ሲከራከር ነበርኩኝ እኔ በዛ አጋጣሚና ያኔ ነው ይገርመኛል ውስጤ በጣም ተጠየፈና በቃ አንሰብስክራይብ ነው ያደረኩት የዛኔ በቃ አቤ ሲከራከር የነበረ ጊዜ ማለት ነው እና መቼም ሁላችንም ህሊና አለን አይደለ እንዴ ስለ ሰራዊቱ ዛሬ በቃ ባቀረብከው ፕሮግራም ላይ እንዴ የኢትዮጵያ ሰራዊት እኮ ገንዘብ እንደኛ አይደለም የሰጠው ወይም ሀሳብ አይደለም የሰጠው አጥንቱንና ደሙን የከሰከሰ እንዴት ነው አንድ ህሊና ያለው ሰው እንዴት ነው በሰራዊቱ ላይ እንደዚህ የሚናገረው እና በጣም ነው የሚያሳዝነው እና ዳሪ እንዲመለስ ተመለስ በቃ መስማት አይቀርም እንድትመለስ አበረታታለሁ መክራለሁ ኢትዮጵያ እንደሆነች ተቀጥላለች እግዚአብሔር የተናገረላት ናት እግዚአብሔር በቃሉ ላይ ተናግሯል እንደውም ባነበው ደስ ይለኛል ምን እንዳለ ለኢትዮጵያ ምን አለ መዝሙረ ዳዊት ላይ ምን አለ አንተም የዘንዶውን ራሶች ቀጠቀጥህ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው ብሏል ስለዚህ ጌታ የዘንዶውን ራስ ቀጥቅጧል አሁንም ወደፊትም ይቀጠቅጣል ማንም ኢትዮጵያ ሊያሸንፍ አይችልም ትቆማለች እግዚአብሔር ቃል ኪዳን የገባላት ሀገር ስለሆነች ስለዚህ እኛ እንኳን ይሄ ተስፋ አለ ምንም ችግር የለውም ግን ዳሪ ተመለስ ነው የምንልም አትንካብን ሰራዊታችንም እና እግዚአብሔር የሰጠን የህልውናችን ነው እኛ ኢትዮጵያን እንወዳታለን እዚህ ውጭ አለምን ብንኖር ይህንን ልናገር ብዬ ነው እና ሁላችሁም ተባረኩ እዚህ ደሷንትም ተባረክ እንግዲህ አፍተር ሎንግ ታይም ከእንግዲህ ወዲህ እንግዲህ ደግሞ እየመጣሁኝ ሀሳብ ሰጣለሁ የገባኝን ማለት ነው ታንክ ሶ ማች ተባረክ በጣም በእውነት ሄሎ ጤና ይስጥልን ሄሎ hello hello ደሱ ሰላም ሰላም ይስማል ይስማል ይቀጥሉ አዎ ጥሩ አዎ በጣም ያመሰግናለሁ እኔ ትንሽ መልእክት ለማስተላለፍ ፈልጌ ነው እኔ ኤርትራዊ ነኝ ያሱ ባላለው ኖርዌይ ነው የሚቀመጠው የሚኖረው ኖርዌይ የጎረቤት ቤት ሲቃጠል ያንተም ቤት መቃጠል እንደሚችል ማወቅ አለብህ ኢትዮጵያ ጎረቤት አገር ናት የኢትዮጵያ ሰላም የሱዳን ሰላም የሁሉም ጎረቤት አገሮች ሰላም መመኘት መልካም ነው እና በዚህ ባለፈው ቀናት በኦርቶዶክስ ታላቁ ተቋም የኦርቶዶክስ እምነት ተጠግተው መጥፎ ፖለቲከኞች ገብተው ለማበላሸት ለማደናቀፍ ሞክረው ነበር ጌታም አልረዳቸውም የአብይ መንግስት ደግሞ ብልሃት ወይም ትዕግስት ደግሞ አሸንፈዋል የኢትዮጵያ ህዝብ ይሄንን ስርዓት አሁን ያለው የአብይ መንግስት ከማደናቀፍ መተባበር ካልተቻለም መታዘብ ከጀመረ እስከ አሁን ድረስ መልካም መልካም ንግግርና መልካም ተግባር እየሰማ ነውና ኢትዮጵያኖች ቆም ብላችሁ ከመከራ ከማደናቀፍ መተባበር ካልተቻለም ደግሞ መታዘብ
በጣም መልካም ነበር ይሄ አልፎላ አሁን ለወደፊቱም ምንም ማድረክ እንደማይችሉ ይሄ የመደናቀፍ ወይም የጦርነት ነጋዴዎች ጌታም አይረዳቸውና መልካም መልካሙ ሰላም ይመኛለሁ አመሰግናለሁ ደስ ታንክ ዩ ሶ ማች በጣም ከግሩም ጎረቤት ግሩም መልካም ምኞት ነው ከልብ አመሰግናለሁ የልባችን ታንክ ዩ ሶ ማች ከረጅም ረጅም ጊዜ በኋላ ነው የቅድም ደወለችታችንም የልቤን በጣም ከረጅም ጊዜ በኋላ ነው ያየኋችሁ ደስ ብሎኛል የልቤን እንደዚህ ምን መልእክት አስተላልፋለች ሰላም ደሱ ሰላም ይብዛ ኢትዮጵያን ኤርትራውያን ሰላም ደሱ በጣም አመሰግናለሁ ደረጀ ኮንፊውዝ ሆኖም አይደለም ካወራ መርዙን ከረጨ በኋላ ይቅርታ ይጠይቃል የተፈራው ሰልፍ ለምን ቀረ ብሎ የተፈሳጨ ሰው ነው አሁን ደግሞ አይነካም በሚነለው በመከራካያችን መጣ ያሳዝናል አበረታ በጣም አከብራለሁ ደሱ በርታ ኢትዮጵያን የምጠብቅ አምላክ አላት አሜን የማይተኛ አቤ በድጋሚ ከልብ አመሰግናለሁ ደሬኒውስ whatever you name is the new agenda is divide Ethiopian national defense force but it will not happen your father TPLF tried and failed you will lose again ትልቁ ነገር የመከላከያ ሰራዊትን የሚነካ ነገር ምንም ነገር ቢሆን ቶሎሬት ማድረግ አንችልም አይደረግም አቤ እንዳለው ደግሞ አይሆንም በፍጹም አይሆንም እኔ ምናልባት ከምትወዱት ሰው የነገር ሰምታ ስለሚያናድ ሊሆን ይችላል እንጂ ቲፒኤልኤፍን ህዋት ካላ ህዋት መከላከያን ካቃተው ኢትዮጵያ ውስጥ ማንንም አይችልም ማንንም አይችልም ብዙ የመከላከያ ባለሙያዎች ከፍተኛ ባለስልጣናትን ይዞ ሬዲዮ ጠልፎ ዜና በሶስት በአራት በአገር ውስጥ በውጭ አስለፍልፎ በፕሮፓጋንዳም ከነዚያውን በብዙ ጥፍልቆ ይሄ ዝም ብሎ ግርግር ነው የሰሞኑ እኮ ጫጫታ እኮ ሰልፍ ለም ቀረቀረ እኮ አዲስ አበባ ጸጥ ረጭ አለ በውጭ ታግዞ በመንግስታት ታግዞ ካልነካው ካላፈራረሰው አትችሉም ትክክል ነው ደረም በሽቀካውንም አትች አይቻለም ነው ቶሎ ይቅርታ ጠይቆ መመለስ ተገቢ ይመስላል በተለይ መከላከያ ነክቶ ስለ ሀገር ማውራት ግብዝነት ይመስለኛል ጀሪ ታንክ ዩ ሶ ማች ኢየሩሳሌም መንገሸ ታንክ ዩ ሶ ማች ወንድም ደሱ በርታ አንተ የቁርጥ ቀን ኢትዮጵያ ልጅ ታንክ ዩ ሶ ማች እግዚአብሔር ያክብርልኝ ትንንሽ ልፋቶቻችንን የምታደንቁ ወንድሞቻችን እህቶቻችን ሄሎ ሰላም ብያለሁ ሄሎ አይ ቲንክ የዋትስአፕ ትንሽ ያስቸገራችሁ ይመስላል ሄሎ ጤና ይስጥልኝ ይስማማል አው ይቀጥሉ ጥራት እንደሱ ደህና ናችሁ እግዚአብሔር ይመስገን ሰላም ብለናል ከላይስ ከታች ድረስ እንግዲህ ያው እኔም ትንሽ እንደው በተለይ አበረታ በሰጠው ሐሳብ ላይ ትንሽ ማጠናከር ያለ መናገር ነው እሺ ያው አንድ ጊዜ መቼም ስም ተጠርቷል በድሬ በጣም እንዳዘን ነው እኔም ልገልጽ ምፈልገው ምክንያቱም በዚህ ደረጃ ይወርዳል ብዬ ጠብቄው አላቅም ሚዛናዊነት እንደው ለሀገሪቱ የሚጠቅም ነገር ያመጣል ከዚህ ከብሄር ከዘር ከሃይማኖት ቋጥስ ይወጣል ምለው ሰው ነበር ግን አሁን በጣም የማይነካ በጣም ሴንሲቲቭ የሆነ ነገር ነው የነካው እነት አገሩን የሚወድ ከሆነ እንደው የማይፈልገው ድርጊት እንኳን ቢፈጸም ለሀገር ይስል እስቲ መካከለኛው መንገድ ለያዝ ሰዎችን የሚያቀራርብ ወደ ሰላም የሚመራ መንገድ እናያዝ ብሎ ሜርሲ ገባው በጣም ብዙ ተመልካች ያለው ሰው ነው በዚህ ደረጃ ምወርድና ሀገሪቱን ኦፍ ኮርስ ሁላችሁም ብላችሁታል ከቲፒኤልኤፍ በኋላ ይሄን ያለው መከላከያ ሰራዊት ሊሰበርና ሀገሪቱን ሊያፈርስ የሚችል ኃይል የለም ኦ ሶሪ እና ቢሆንም ግን ማሰቡ በሄ በምንድነው የመንጋ ተሳሰብ የሰፈነባት ሀገር ስለሆነች ሀገሪቱ የተወሰኑ ሰዎች ቪክቲም ሊሆኑ ይችላሉ የደሃ ልጆች ሁሉ ግዜ እና ይሄንን ማሰብ አለመቻሉ በጣም አሳዝኖናል ማለት ሁሉንም ሰው ሾክ ያደረገው አሁን አይጠበቅ ነበር በዚህ ደረጃ ይወርዳል ተብሎ ስለዚህ አሁን ሁላችሁ እንዳላችሁት ይሰማዋል እርግጠኛ ነኝ ይሄን ፕሮግራም ይቅርታ የሚልበት መንገድ ይቅርታ ጠይቆ ወደፊት አገሪቱ ሊጠቅም የሚችል ነገር ላይ ቢሰራ እንደው ምክር ለመለገስ ነው ሌላ ምን የሚባል ምክንያቱም ሃይማኖት እንኳን እንደፈለገ ባይከበርልህ እንደው አገሪ እንድትጸና እንድትቀጥል ስትልቆ የሆነ ሳክሪፋይ መቅበል መቻል አለበት
بتوسنا درجة عم بيقول هاي ما نطمن ده مشينا في كنور عدلهم بنجرات الليل لا هجر لبيتسب لازم ده الناس تركوا مشينا في نور عدلهم كبر نور راسه انديت هن ما سيد ياك تاجو راسه بتشاهد اللهم النفاس يدينا لنا الناس مكتت ترى انجدي ن مساعي مبارتهم بزاد درجة نيو لازينه كم جم مراجع مروني يا بيرت الناس يساعينا عدنا كنا نملو كذي كبير كهاي ما نودي ككل قاطوس تبكاره تاجو نت أدرجو ground لا يلون حق سلمينا قرو تشانون يعني personally أنا كأشوم جن حق سلمينا قرو نادن كأشوالد سلزي بتأم بتأم بمياسات نورجاء وردول يمكر وصوج كلو زيروست إنه بقلن بيهون يمكر وتنوم لو ممكن ياتهم كلا على الماتش لو متشم يتوسنا صوتشيل دي قدا يمياسشيل نقروتشين يسبكن يالو سلزي يهنن لما لا تفلقينو thank you أمسكنا اللو عن تبر talent انكرلن ايو اهون ازي يمتو اندازي انت اسيات يميساتو سواج ازاي هيدو هين الدل سلام ماغن يتنو ايه راسو تلك الدل نولي نعم بتا عمس اقن هلو لمسا راو سراو هلو دسو عمس اقن هلو thank you so much thank you هلو تين استلين سلام دسو اندينو اكزابير امس اقن ديتنا عبير التازي استعلا اندي تزاري مكلاكي اقاس لمتا سو اللوينون كفتا ولتورو قال فنيني كسو قاس تاقل እዚ መስመሩ ሳይገባ በፊት ከሱ ጋር አቀና ሳቅታይም በጣም የተናገርኩኝ ያለሁት ኢትዮን 360 ይደነግጣሉ እሱን ሲያዩት እኛ ራሱ እንደሱ አልሄዱም በጣም ባውንስ እኔ ብየዋለሁ ግባና ስሞላ ቢነግረዋለሁ ኢትዮ 360 እና ሪሚያ ሲያዩት መደንገጥ ጀምረዋል የሱን መቀየርና የሱን አካሄድ ሲያዩት እያንዳንዱን ዜና ካገኝ ከግቡና አጣሩ እንዳጣብዛኛው ውሸት ነው ግን እሷን ታርጌት ያደረገው እኔ ሁለት ነገር ነው ማሰበው በተለይ ኢትዮጵያ ድረስ ከመጣውላ ከሌላው ግን ጋር እየሰራ ነው አሊያም ትኩረቱ ገንዘብና ገንዘብ ላይ ነው ግን ከገንዘብም በላይ ኮነ ሰዎች ጋር እየሰራ ነው ያለው በጣም በአሁን ሰዓት መስመር ከማለፍ አልፎ ኢትዮጵያ መንግስት ነው ታርጌት ያደረገ ያለው እሱ የዶክተር አብይ መንግስት በጣም ታርጌት አድርጎ እየሰራ ነው ያለው ልክ እንደ አሁን ኢትዮጵያ ላይ ገብተው ስማቸው ከማይነሱት ሰዎች ጋር አብሮ እየሰራ ነው ለታው ገምታለሁ ለሱም ነግረዋለሁ ስልኬንም አያነሳም አብይረታም በግልጽ ነው የነገረው ከዚህ በኋላ ካንተ ጋር መከተል አልፈልግም ኢትዮ 360 እየመሰልከኝ ያለው ለራሱ ነው አብይን ለዚህ ነው ማደንቀው እኔ ግን ሁለት ወር ሆኖኛል በጣም ረጅም መንገድ ይዷል እያንዳንዱን ለምሳሌ አሁን መንግስት ብር ከፍሎ ሆቴል ያዘላቸው ሲል ባለቤቱ ደንግጦ ነው አሜሪካንም ይኖረው እንዴ ከምን ለምን ነው መንግስት የምትለው ሆቴሉ የኔ ነው ይሄው ማስረጃ ብሎ ላከለት ይቅርታ እሱ የሚሻውለው ባይ ዘ ወይ በይቅርታ ነው ግን የሚሰራውን ስራ ጠንቅቆ የሚያውቅ በጣም ሴረኛ በተለይ በዚህ ሰዓት በጣም አሁን ለምሳሌ እንትና መሳይን ተመልከተው እኛ አባት እኮ ሰኞም ቢሆን ሰላማዊ ሰልፍ እንጠራለን ያሉት እኮ መሳይ ሜጃ አሳጣቸው አፈናፈናቸው እንደዚህ ቢሆንስ እንደዚህ ቢሆንስ እንደዚህ ቢሆንስ ብሎ በቃ አሳጣቸው ሰውዬው ደግሞ ምንም አልታይ ችግሩ ካልተፈታ ሰኞም ቢሆን እንትን ሰላማዊ ሰልፍ እንጠራለን ሲሉ ደለ ቶሎ ብሎ ተቀበለና ሰላማዊ ሰልፍ አልቀረም አባቶች ሰኞም ቢሆን እንጠራለን አሉ እያቸው እንዴት እንደሚቀናጁ እንዴት ሲሳይን አታክ እንደሚያደርጉ ተሰብስበው ስለዚህ በአሁን ሰዓት ማውቃችንም ጥሩ ነው ተጠንቀቁ ግን በዚህ ሰዓት ደሬ ታርጌቱ በጣም ብዙ ፎሎወር ልክ እንደ ኢትዮ 360 እኛ አንሰብስክራይብ እናደርገውም ጽንፈኞች በጣም ብዙ አሉ እሱ እዛ ጉድ ውስጥ ነው በአሁን ሰዓት በጣም ገንዘቡ ታርጌት ላይ ከሌሎች ጋር እየሰራ ያለው ተጠንቀቁት ለማለት ነው እኛ ቆይተን አልካወቅ ነው ግን ተጠንቀቁት ኢትዮጵያን የምትወዱ ሰዎች በአፉ አትሸወዱ የጥቅስ ለሚጠቅስ ኢትዮጵያን ምናምን ወዳለው ውሸት ነው ተጠንቀቁት ለማለት ነው ቴንክ ዩ ደስ ያመሰግናለሁ ቴንክ ሶ ማች በጣም የመሳይን እኔም ገርሞኛል በጣም አትላንት ማታ አሰምቻለሁ ወዳጆቼ ናቸው መሳይም ደሬም እንደውም ከመሳይ ጋር በጣም ነው የሚቀራረበው እና በዛ ልክ አንዳንዴ ሳም ብልበብል ሰው ሁሉ ሰስብሊት አለው ማለት ነው ወደ ጎጡ ወይ ወደ ሃይማኖቱ ሲመጣ የምችለው ነገር የለም ለማለት እስኪከብድ ድረስ ማለት ነው እና አንዳንድ ነገር ሰው ሳድ እኔ ጽንፈኞች ጋር ቦታ ክራውድድ ይመስለኝ ነበረ አሚን ብዙ ውድድር ቢበዛ ይመስለኝ ነበር ስቲል አልተረቀም ማለት ነው ያ ካምፕ አልተረቀም ማለት ነው እንጂ ለሰው ወደዛ መሄድ ወደዚህ ነው እንደውም ባዶ አይታችሁ ከሆነ ባለፈሳን ባዶ ነው የሆነው እኮ ሁሉ ወደ አንዶ ነው ባዶ ነው የሆነው በተለይ የለም እኮ ሚዲያ ባላንስም የለው እና አንዳንዴ ይዘነጉናል ሌሎቻችንን
በሚዲያ ጫወት ኢትዮጵያ በቃ የኢትዮጵያ ድምጽ እሱ ብቻ የሚመስላቸው ነገሮች አሉ። ኦፍ ኮርስ ሚዲያ በጁ ያለው ወገን ሁሌም ድምጹ ጎልቶ ይስማል። ያ ማለት ግን መሬት ላይ እንደዛ አይደለም ማለት አይደለም። ሰላም ብያለሁ። ሰላም አብሮስተልን ሄሎ ሰላም ደሱ ሰላም ሰላም እንዴት ነሽ? ሰላም ላንተ ይሁን። ለመጀመሪያ ጊዜ ነው ሳስሰጥ። ድምጽ ትምጭ ጨመራ አርግልኝ። ይሁን ለመጀመሪያ ጊዜ ነው ሳስሰጥ ወንድሜና ምንድነው ይሄ ሰውዬ? ሰላም ሄሎ እየሰማንሽ ነው ቀጥ። ያ ይሄ ሰውዬ አባይ ኢሞሽን ነው የሚሰራው እከተለው ነበርና ምንድነው አስ ሎንግ አስ ሱፐር ቻት እስከተሰጠው ድረስ ኤኒቲንግ በጣም ከዚህ በፊት በጣም ብዙ ነገር ጫፍጫፍ እያያዘ ሲያወራ በኋላ ደግሞ አንዳንዴም እየመጣ ሶሪ ሲል ነበር እና ዝም ብሎ ነው በደመነፍስ ነው። እኔ ጋዜጠኝነትም ኤቲክስ ያለውም አይመስለኝም እና ይሄ ደብተራ ሁኬፍስ የፈለገውን ይበል። እኛ ምን አሁን እንደውም የእሱን ነገር እንደውም ትቶ ሌላ ሌላ ነገር መልካም ነገር መናገር ስላገራችን ይሻላል እና ሱፐር ኢሞሽን ነው የሚሰራ ሎንገር ሱፐር ቻት እስከተሰጠው ድረስ ሂ ጀስት ቶክ ወሬቨር ጫፉን ይዞ ሰበር እያለ ነው ያው የሚያወራው እና ይሄ ለማለት ነው። ቴንክ ዩ አስተያየቴ አዳመጥከኝ። ለመጀመሪያ ጊዜ ነው ሀሳብ ሰጠው። ቴንክ ዩ ሶ ማች። ኢትዮጵያ ለዘላለም ትኖር። ቴንክ ዩ። አይ ቲንክ ደብተራ ስድብ አይደለም ማለት አንድ ሰምቼ መሰለኝ። ደብተራ ስድብ ከሆነ ሶሪ፣ እንደዛ አይነት ነገሮች በፐርሰናል አታክ ባይገባ ጥሩ ነው። ደብተራ ማረግም ስድብም አላቅም። በተወሰነ መልኩ ሃይማኖታዊ ስም ስለሚመስለኝ ወደዛ አይነት ነገር ውስጥ አይገባ። ባነሳው ሐሳብ ላይ ብቻ ብናተኮር ጥሩ ነው ላለው። ሄሎ ጤና ይስጥልን። ጤና ይስጥልኝ ደስቶ። ሰላም ሰላም። አቶ ደረጀ ይባላል ከላስ ቬጋስ ነው መደውልልህ። ሰላም ነው አቶ ደረጀ። እግዚአብሔር ይመስገን። ከዚህ በፊት ለመጀመሪያ ጊዜ ባለፈው ጊዜ አንድ ሀሳብ ሰጥቼ ዛሬ ሁለተኛ ነው እድል የሰጠኝ። በጣም አመሰግናለሁ። ኦ ቴንክ ዩ ቴንክ ዩ ሶ ማች። ኦኬ እና ዛሬ በጣም ኢምፖርታንት የሆነ እና ደስ የሚል ኢሹ ነው ያነሳኸው። እኔ የመከላከያ ሰራዊት ጊዜ መከላከያ ሰራዊት ስለ የእኔ ቤተሰብ በኃይለ ሥላሴ ጊዜ ጦር ሰራዊት በመንግስት ኃይለማርያም ጊዜ አብዮታዊ ሰራዊት አሁን ደግሞ በኢህአዴግ ነው መከላከያ። ሶስቱንም በሶስቱም ዞር ቤተሰብ ያለበት በጣም ገርም ቤተሰብ ነው። እግዚአብሔር ይመስገን። ስለዚህ እውነቴን ነው የምልህ፣ አሁን የሆነ ነገር ተሰምቶኝ ነው ስለ መከላከያ ሰብ በእርግጥ ይኸውልህ፣ እኔ ዩቲዩብ ላይ ደረጀን አንተንና ኮር ዳዊትን በጣም እከታተላቸዋለሁ። አብዲረታ ከደረጀ ጋር የመጨረሻ ተሰናብቶ ሲወጣ ሁሉም ሁሉ እያረኩ ነበር። እንደውም አቤም በግል ቴክስት አድርጌ እባክህን ላግኝ፣ እኔ ባሌ ነበር ስሰራ የነበረው እና ብዙ ነገር ስለ ባሌ ከኤቢ ጋር እንድናወራ ፈልጌ አላገኘሁትም። ይሄን ያው ፖይንት ላይ ልምጣለህ እና መከላከያ ሰራዊት በአሁኑ ላውራው እና መከላከያ ሰራዊት በሰላም ጊዜ የግል ህይወቱን ይኖራል። ሃይማኖቱን ያከብራል። ኦርቶዶክስ ከሆነ ክርስቲያን ከሆነ ክርስትናው፣ ፕሮቴስታንት ከሆነ ፕሮቴስታንት፣ ሙስሊምም ከሆነ እስልምና ገናን ያከብራል። ሙስሊሙ ረመዳንን ያከብራል። ዋትኤቨር ኢት ኢዝ በሰላሙ ጊዜ እንደ እያንዳንዱ ዜጋና እንደ እያንዳንዱ ግለሰብ ራሱ ህይወት ያለው ያገባል፣ ታገባለች፣ ይወልዳል፣ ትወልዳለች ሴትም ከሆነች። ነገር ግን ጥሪ ተነስቶ ፊሽካ ተነፍቶ ድሮ ፎሌን ነው የሚባለው በአባታችን ፎሌን ተነፍቶ ወታደር ግዳጅ ሲነሳ መከላከያ ሰራዊት ግዳጅ ሲነሳ ዘር የለውም፣ ሃይማኖት የለውም፣ ቋንቋ የለውም። ከኮማንድ ፖስቱ በሚሰጠው መሰረት ስለዚህ አሁን ደሬ አጠፋ ስለ መቸኮልም አልፈልግም። ነገር ግን መከላከያ ውስጥ መግባት የለበትም። ሰሞኑን በእርግጥ ቲክቶክ ላይ የሆኑ ወጣቶች መስቀል አንገታቸው ላይ አድርገው ጥቁር ኩላሽ ይዘው ዩኒፎርሙ ነው የምጠራጠረው አሉ። አንዱ እንዲያውም የፖሊስ ጃኬቱን እያወለቀ እኔ በኦርቶዶክስ ከመጡብኝ እንደዚህ አይነት ነገሮችን ሁሉ ሳይ ነበር። ሶ በግልጽ መናገር የምፈልገው መከላከያ ግዳጅ ከገባ፣ መከላከያ ፊሽካ ተነፍቶ ወደ ግዳጅ ከጠና ሲሰማራ ሃይማኖት የለውም፣ ዘር የለውም። ሃይማኖቱም ኢትዮጵያና ዘሩም ኢትዮጵያ። እባካችሁ
مكلاكيا يمدرغو طالقا قبلتوش يقومو نملوم كرياتو عند منغست بهايمانوت كمتا اورثودوكس نيوم بمسلمي نيوم ببروتستانت نيوم بهايمانوت يمطال تمكلاكيا يمطا نغس بالفو من جمرا كسغبايم اغير يفرسالنا درجه دري هاف تولد اني باي ذا ويس مين درجه نو مكشينو دري هاف تولد انساو بك لكانت ستلمنو مبايني مت دري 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 انساو يوسطلو انساو دري بك ليلاو ندفلك دري برغت وسطو ديپ يونيو اورثودوكس منتالو بقى امنتو زي لاي لراسو يازنا ودا ليلا نغروش انت مكلاكيا لايكن ايغبا ايتوالو ني فيديوونو مايتوالو يلككاو እንዴ በመከናከያ እንደዛ ብሎ ነገር የለም እንኳን ስብሰባ አረግጠው ሊወጡ አይደለም ስብሰባ ላይ ይያሉ ኬፓቸውን እንኳን ካወለቁ ሁለት እጃቸው ጽናቸው ላይ የሰሩ ጌታዬ ብሎ ነው ራሱ ሐሰን ሰጥቶ ስለዚህ እባካችሁ ያለን ሁለት ነገር ነው መከናከያ ሰራዊታችንና የማንኛውም ኢትዮጵያዊ ሃይማኖት እንዲነካ አልፈልግም አልፈቅድም ስለዚህ ደረይ ምናልባት ቀስብሉ ልቦና እየሰጠው ልቦና ሰጥቶት ይችላል ያነሳታል ቢል አስባለሁ ጥሩ ሰው ነው ለገና ሄዶ የተሸገሩትን ሲጎበኝ ምን ሲል ብዙ ነገሮችን አድርጓል አንተም እንዴት እንደለመንከው ደስ ይበል ነገር እግዚአብሔር ይባርክ በቃ አልዘለፍከው አልዘረጥከው እባክህ ደረይ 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 ተመለስ ነው ያልከው እኔም እዚህ ፖይንት ላይ በተለይ መከላከያል ደረይ ተመለስልኝ ዳሬ ተመለሰልን እናጣ አንፈልግ መስዋዕትነት ከፍለሃል በተለይ በጦርነቱ ጥሩ መስዋዕትነት ይከፈልከነ ለናጣ አንፈልግ ታሻቢ ይከታርግልኝ አብን አብይረታ በጣም ነው መፈልገው አብይረታ ምክንያቱም ባሊ የመጀመሪያዎቹ የኢትዮጵያ ግብርና ምርምር ተመራማሪዎች በተመራማሪ ደረጃ ሁለት ሰዎች ይደረስ ሲናራ ግብርና ምርምር ማከለ አሁን ጠቅላይ ሚኒስትራችን ሄደው 1 ሚሊዮን ኮንትራክሽን ግን አንዱ ነኝ ሁለተኛው አቶ ያሱ ኤሊያስ የጉፋል ልጅ ናቸው እኔ ባሽ ናቸው አሁን ግብርና ጥሩ ቦታ ተሰጥቷቸዋል ጋሻ ቢጋ ያማውራት ፈልጋለሁ ብዙ ነገር ፈልጋለሁ ፈልግስ ስለዚህ ያንተን አቋም እደግፋለሁ ዘዌዩ ገሬን የጠራህበት መንገድንም አፕሪሼት አደርጋለሁ ገሬ ሀብተወልድ እንወድሃለን እንወድሃለን ከመከላከያ ላይ ቁጣ በሌላ ኢሹም ላይ ደግሞ እግዚአብሔር አምላክ ልቦናህን ያብራልህ እና አንተም ይስማራል አንፈልግም ከማስ ሚዲያም እንድናጣ አንፈልግም እና ይሄ ነው እባክህ እንደሱ እኔ ነጋሽ አብይረታ ነግናኝ ነጋሽ አብይረታ ነው ዶሎ ብለክራሽ ለማጮት ተሰው ነው እና ይሄን ለማለት ነው ድሉ ስለሰጠኝ ከልብ ነው ማመሰግነው እግዚአብሔር ይስጥልኝ ከቬጋስ ቴንክ ሶ ማች ደሬ ከቬጋስ አብን ፈቃደኛ ከሆነ ለማገናኘት ሞክራለሁ ቴክስት እንደራረጋለን ከሱ ጋር ቴንክ ዩ ሶ ማች በጣም ቴንክ ዩ ቬሪ ማች ሄሎ ጤና ስጥልን ጋሽ ጥቤ ተቋርጧል ሄሎ ጤና ስጥልን ሄሎ ሄሎ ጤና ስጥልን ተናስተልኝ ደስ ይላል ኦንላይን ነው ያን ሳውን ኢሹ ሰምቻለሁ የሚገርም ነገር ነው ሰው እንዲህ ባጭር ጊዜ ውስጥ ይከረባበት ሳይ እኔ ምን አይነት ግራውንድ ላይ ነው የቆምነው ኢትዮጵያ የሚለው ነገር ላይ አልነበረም የቆምነው ምን ነገር ነው ጥያቄ መጣ በጣም ይገርማል በእውነት ነው ማለት ያለው በማይገባበት መንገድ ነው የመጡትና ይሄ ደግሞ እውነቱን ለመናገር ዋጋ ያስከፍላል እንደነ አብዲስ አጋሩም ላይ ሞቱ ጀግኖች አሉ እኮ እኛም እንደነሱ መስዋዕት መሆን አያቅተን ውጭ ሀገር ነን ብለን እንደልባችን መፋነን አያስፈልግም እና አንድ ሀገርነት ያለችን ሀገራችን መጠበቅ አለብን በዚህም በዛም የማይነካ ነገር ውስጥ የማይደረስ ነገር ውስጥ መድረስ አስፈላጊ አይደለም ደሱ ይሄ በጣም አስቸጋሪ ነገር ነው አፉ ሙልቶ እንደዚህ ሲል በጣም ነው የገረመኝ ለማይረባ ጦርነት ለማይመለከተን ነገር ተዋክተናል ብለው አሉ ብሎ ሲል የሱ ወገኖች አንነበሩም እንዴ የኮምበልቻ ልጅ ነው ኮምበልቻ ላይ የተገደሉና ሬሳቸው ሁሉ እንዳይነሳ ተብሎ ተቃጥለው የነበሩ እሱን ሲያወራ አልነበረም እንጂ በቀደም አሁን ደግሞ ዛሬ ተነስተው እንደዚህ ብሎ የሚያወራው እንዴት አይነት
አንደበት እንዴት አይነት ልውና ቢኖርን ነው እንዴት አይነት ጭንቅላት ቢኖርን ነው በጣም የሚገርም ነገር ነው ይሄ ደግሞ ወደደም ጠላም ተመልሶ እሱ መከላከያውን በርዳታ የገዛ አድርጎት ነው አሁን መከላከያው ላይ እንደዚህ ሊሰራ የፈለገው ትላንት ከትላንት ወዲያ ምናልባት ወገኖችን አሰባስቦ ከልብ መከላከያውን የሚወዱ ሰዎች ያዋጡትን ገንዘብ በሱ በኩል አድርሶ ሊሆን ይችላል አሁን መከላከያውን በዛ ደልሎ መከላከያውን እንደዚህ ላደርግ ይሄ በጣም አደገኛ ነገር ነው ይሄ በጣም አደገኛ ነገር ነው እና ራሱ ላይ ነው ተመልሶ ይመጣበት ልጆች አሉት ልጆቹን ቢያሳድግ ይሻለዋል ይሄ ከተራው ተወዳጅነትና ትናንሽ ሳንቲም ለመልቀም የሚያደርገው ነገር ደሱ እኔ ቃላት የለኝም አንድ ጓደኛ የነበረ አገር ቤት ሲናደድ በጣም ተናደደና ጓደኛውን ሲሰርበው ምን ያለ የሚያበሽቀውን ብዙ sorry to say this ብዙ ለሀጫ ማይቻለው እንዳንተ አይነት ልጋጋም ግን አላየውም ነው ያለው በጣም ነው ይገርመኝ በእውነት ነው ምን ያለው በእውነት ነው ምን ያለው እና በጣም ዘመዶች ወገኖች አሉን አገራችን ምን ተጠራበት አገራችን ነች አገራችንን ባይነኩ በጣም መልካም ነው መከላከያው ጋር ባይገቡ ማይነካ ባይነኩ በጣም መልካም ነው ይሄ መጨረሻ ማስጠንቀቂያ ነው አመሰግናለሁ thank you so much hello ጤና ይስጥልኝ የኢትዮጵያ አባት የኢትዮጵያ አባት ስልክ ምንድን ነው ዛሬ የኢትዮጵያ አባት ስልክ ትክክል አለ ምስትር ይመለሰለት hello hello ዛሬ ስልክ ምንድን ነው ሲነሳ ይወርዳል እኔ እኮ ግራ ገባኝ እኮ እንዴት ነው ደስ ይስኩንደማለም ሰላም ነው ሁሉ ሰላም ነው ወደ መጨረሻ አካባቢ መጣ ሁሉ ሰላም እግዚአብሔር ይመስገን እንግዲህ ጓደኛችን ወንድማችን ብዙ ነገር አብረን ይሰራን መቼም እናንተ ራሳችሁ በአንድነት ደብረ ዘይት ድረስ መጣችሁ ያረጋችሁትን ነገር ታስታውሳለህ አይደል አስታውሳለሁ ከዚህ ሁሉ ነገር በኋላ ሰው እኔ እንጃ እኔ በምልህ ለእኔ በጣም ነው የሚከብደኝ አብሬ እህል እስከ ቆረስኩ ድረስ እስከ መጨረሻ ከዛ ሰው ጋር መዝለቅ ነው የሚታየኝ እኔ ፖለቲከኛ አይደለሁም ወይም ስስ ልብ ያለኝ ሰው አይ ነው ውስጥ ለማነጋገር እጅግ በጣም ብዙ ሞክር ያለው አልተሳካልኝም በቮይስ ሜል መልእክት ልኬለታለሁ ተሳክቶልኝ አንዴ በራሱ በቮይስ ሜል ስለ ምክርህ አመሰግናለሁ ጥቤ ብሎ እንትን አድርጎኛል ከዛ በኋላ ግን እንደው እኔ ነገሮች ይመለሳሉ የሚል ነበር በእርግጥ እኔም አንሰብስክራይብ ያደረግኩት እኩል ካቤ ረታ ጋ ነው እኔ በእውነቱ ብዙ ሰዎች ከዛ በፊት አንዳንድ እህቶች ይሄ ሰውዬ መስመር እየሳተ ነው ያሉ ሲነግሩኝ ኖ ምን እያያችሁ ነው ላለው እኔ መቼም ይቅርታ አድርጉልኝ የፊቴን ብቻ ነው ማየው ብዙ ጊዜ እንጂ የጎንና የጎኔን አላይም እና ለሌላ ጊዜ ትምህርት ነው የሆነኝ ጎንና ጎኔን የኋላዬንም እንዳይ ነው የተገደድኩት ስለዚህ ወንድማችን ደሬ ይህን መልእክት የሚሰማ ከሆነ ባልሆነ መስመር ላይ ባልሆነ መንገድ ላይ ይሄድክ ስለሆነ ባክን ተመለስ እዚህ ውስጥ አድሚኖች አላችሁ እሱ ጋር የምትሰሩ ባካችሁ ንገሩትና እኛ እሱን ጥላቻ የለንም ሀሳቡን ነው ጥላቻ እኔ በበኩል ያለኝ ሁላችሁም እርግጠኛ ነኝ አባይ ረታ ሙሌ ይናገረዋል ነቢኒም ቢሆኑ ሌሎቹ ከሀሳብ ጋር እንጂ ከሰውየው ጋር አይደለም ጸባቸው ጸባችን ስለዚህ እባክህን ሀሳብህን አስተካክልና ወደ መስመር ተመለስ ምክንያቱም አብረን የበላን አብረን የጠጣን አብረን የተጓዝን ከሰራዊት ጎን አብረን የቆምን ሰዎች ነንና እኔ የሰራዊቱ አባላቶች እንኳን ተሰብስበው እንደዛ ቢሉ ደሬ እንደዛ ማለት አይገባህም ነበር ምክንያቱም ሰራዊቱ ምን ያህል እንደተጎዳ አጠገብ ሆነን ያየን ሰዎች ነን ምን ያህል እንደዛ ተጎርተው ተነስተው ወያኔን መታገል እንደሚፈልጉ የሚገልጹልን የነበሩ ወጣቶች ከኦሮሞ ከወላይታ ከጉራጌ ከትግራይ ከአማራው ከሁሉም ክልል የተመቱ እንትኖችን በምንጎበኝ ጊዜ አይታል ያላቸው ሞራል እንደዛ ተመተው እንኳን
دنيا تولو ميرنو مفلقو يميلنو تنش مقوان سياغق من الله چوكو سلاح چونا إيهن نمسل سراوي تايتن زاري ندهينت انتن مستطاچن بتعم ياساز زنال ليلو اندر رمات لسطة فلق جالو دسي اشي قبل الله يا رمات من دنهو يمتفور رمات عدل اشي አቶ ብራኑ ስትል ሰምቻለሁ ወይም አቶ አንት ፔሪ ነው የምትለው ኦኬ ያ ማረገል ለመጠየቅ አፍሬ ነው ማረጋቸው ሻምበል ነው እኔ ሰከተጠኝ ነው እንደዛ ስትል ሰማ ንገርም ዛሬ ጧት አስቤ ዝምብዬ ብጠራም ነው አደባባይ መጠየቅ ደግሞ ፈራሁኝ በውስጥ ጠይቃለሁ ያልኩ ነበር ቴንክ ዩ ሶ ማች አይ አይ እሳቸው ግልጋሎት የሰጡ እዚህ ውስጥ ያለ ሁሉ ሰው የሚያከብራቸው የምናከብራቸው እኔ እንኳን ዛሬ አንቱም ምለው ስለማረጋቸው ነው ጋሽብረ ማን ነው ሻምበል ብራኑን አንተ ብዬ ነው ማወራው ስለዚህ ሁላችንም የማናቅ ሰዎች ሻምበል ብራኑ መስዋዕት ያደረጉ የቀድሞ ሰራዊት አባል ናቸው ክብር ለቀድሞ ሰራዊት አባላት በሙሉ ክብር አሁንም ላላችሁ የሰራዊቱ አባላቶች በሙሉ እንሰጣለን ከዛ አንድ ነገር እንደው ላብይ ግዜ ሰተነዋል ወይ ብዬ ጥያቄ መጠየቅ ፈልጋለሁ ቁጥር ነው የቁጥር ነው አሁን 5 አመት ሆነው ነው ምንለው እንጂ አንድ ወር ግዜ ሰተነዋል እንደው ትንፋሽ አንዱን አጀንዳ ሲጨርስ ወደ ሌላ ሌላውን ሲጨርስ ወደ ሌላ እየገባን እኮ ሰውየው ቆም ስቅሉን ነው ያሳየነው እኔ አሁንም ዶክተር አብይን መደግፈው በምክንያት ነው ምክንያቱም እኔ 60 ኢትዮጵያዊ ኮሚኒቲ መስርቼ መምራት ያቃተኝ የ60 ኢትዮጵያዊ መምራት ያቃተኝ ሰው ነኝ አስተዳደር ወይም ደግሞ ሰዎችን መምራት ምን ያህል ከባድ መሆኑን ስታቁት ነው የምትመሰክሩት ብዙ ሰዎች ሁለት ሰው እንኳን መርታችሁ ማታቁ ሰዎች እዚህ ውስጥ አስተያየት በሚሰጡበት ጊዜ አዝናለሁ እስቲ ሌላ ጊዜ ዶክተር አብይን ልትተቹ የምትፈልጉ ሰዎች ታቹት ምንም አይደለም ግን የትኛውን ተቋም መርታችኋል አንድ የትኛውን ኮሚኒቲ መርታችኋል ሁለት ስንት ሰዎችን ለማስተዳደር ሞክራችኋል ሶስት እነዚህን ጥያቄዎች ከመለሳችሁ የዶክተር አብይ ችግር ይገባችኋል ሁላችሁ አለበለዚያ ዝም ብለን ገንዘብ ካዝናው ሞልተን እንደሰጠነው አጠቃላይ ኢኮኖሚ የሚባለውን ነገር አሳድገን በቴክኖሎጂም ያደገች ሀገር የሰጠነው ይመስል ትችት በየጊዜው በየቀኑ ስናወርድ ያሳዝናል ምክንያቱም አገር ቤት ያለው ብዙ ሰው እንኳን ነገሮችን ይረዳል እኔ ብዙዎቹ ከአገር ቤት ሐሳብ የሚሰጡ ሰዎች እዛው የነበሩ ያሉበት ስለሆነ የነሱን ሐሳብ እጅግ በጣም እጋራለሁ ብዙ ጊዜ እንደውም ውጪ ካለ ነው እነሱ ቢያወሩ የተሻለ ነው ምክንያቱም እዚህ ያለው እኮ ይሄን ኢትዮጵያ ሄዳለሁ ይብለ እኮ ብትጠይቀው ኢትዮጵያ ሄዶማክ ስንት አመት የሞላው ነው 30 አመት ያልሄደ ሰው ምን ብሎ ነው አሁን ሐሳብ በኢትዮጵያ ህዝብ ላይ የሚሰጠው በአመራር ላይ የሚሰጠው ስለዚህ እባካችሁ ሁላችሁንም ምለምነው እስቲ አሁን በዚህም ጎራ ጽንፍ ያላችሁ አሁን እንደገና በሰራዊቱ ላይ ሌላም ደግሞ በብሔር ላይ እየገባችሁ ነው አሁን ደግሞ ምክንያቱም የሃይማኖቱ አልተሳካም የሃይማኖቱ አባቶች በቃ ተውን እኛ እንስራበት ስራችንን እያሏችሁ ስለሆነ የመሳይን እንትን አይተዋል አይደለ ቃለ መጠይቅ ለአቡነ ጴጥሮስ ያረጋው ያስራታው ሰውዬ ተውን እናንተ ዩቲዩበሮችና ጋዜጠኞች እናንተ ስራችሁን ስሩ እኛን ተውንና ከኛ ላይ ወረዱ ፖለቲከኞች ነው ያለው በቃ ይሄ ነው መልሱ ከዚህ በኋላ በሃይማኖት ስም መሸቀጥ አትችሉ ስለዚህ አሁን በሰራዊት መጣችኋል እንደገና በብሔር ያጫጫዋችሁ ነው ያላችሁ እስቲ እንገምት እስቲ የተወሰነ ጊዜ ረፍት እንስጠው ለዶክተር አብይ
من اندمي سرابة ولا التورست اني عرفت سانستو كو بزي بزا اسرانا وكونو اين نولو سرا يسرا ساين سلازي اين ان يسرا ساين مري يالتكبل كون ما ان اللقبل ان انت بيامي دياولا يوتا چومت شوت الكبلم اي تاوين دي ايه ساوكو منبرا سلطانو نيزو بيتا منغست قبطو التنجام چاعت هالكام ببتم بيتا منغستو اسام مراونجي اين ان اللو مسكرنات يايين اندي تارغن نتلاو አብይ መጣል እንፈልጋለን ሁላችንም አዎ ኦኬ አብይ መጣል የምትፈልጉ 3 አመት ይቀራዋል ለ3 አመት ተዘጋጁ ካሁኑ ካምፔን እናርግ ከዛ በኋላ ለክ ህዝቡን ካምፔን አድርገን ተምርጫ አብይን ዱብ እናርገው ተባብረን ሁላችን ከዛ ውጪ መንገድ የለም ተባለኩ መንገዱም አካሄዱም አንድ ሲኖዶስ አንድ ቤተ ክርስቲያን عند منغست نو تبالا علك ازي لاي اكس الناس كمتبتنا ودا جوچه ودا رايتو منغد نهيد ودا رايتو منغد سنين كله نغر بغل سيتاينا زارم بهولت تغراچو لايثيوبيا يالقوماچو سوتش بهولت تغراچو قومو بهولت تغراچو ستقومو لك اندني لك انددسو ልክ እንደ በረታ ልክ እንደ ቢኒያም ልክ እንደ ሌሎቻችሁም ስማችሁን እዚህ ውስጥ አሁን አንድ ጊዜ ጠራው አቤት አቤት መከራዬ እነ ሻምበል ብራኑ ልክ እንደነኛ አይነት ሰዎች ሆናችሁ ከቆማችሁ ይገባችኋል ይረዳችኋል ነገሮች ሁሉ ግልጥልጥ ይላሉ አብይን በሰራው ስተት እናኮርፈዋለን እንናገረዋለን ግን እንደ ታላቅ ወንድም ነው እኔ ደሞ ባባትነት ያላችሁ እንደ አባት ነው መቆጣት ያለባችሁ ዝም ብለን ተነስተን ቁጣ ምንድነው እናርደዋለን እንዲናርገዋል አረ በእናታችሁ መጀመሪያ ፍቅር ይኑራችሁ ከዛ በኋላ ለማረዱም እኮ ጠጋ ማለት ያስፈልጋል እና ባካችሁ በፍቅር አብይን ማረድም ከፈለጋችሁ በፍቅር ረዱ ባካችሁ በጸብ ሳይሆን እንግዲህ የሚታረድላችሁ ከሆነ ነው ደሞ ይሄንን ሌላ ትርጉም እንዳትሰጡብኝ ደስዬ እጅግ በጣም በጣም ነው ሞድ ማከብር ውድ ኢትዮጵያውያን እና ኤርትራውያን እዚህ ውስጥ ያላችሁ የምወዳችሁ የማፈቅራችሁ ምን ብዬ ልግለጽላችሁ እንዴት ልበላችሁ እስቲ ንገሩኝ እናንተ ንገሩኝ ውድ ተነው ማረጋችሁ አመሰግናለሁ ለተሰጠኝ ሰፊ እድል thank you so much እኛ ውድ ነው እናደርግ Thank you sir. Thank you ተባረከ ታ ጋሽ በጣም ቅን ወዳጃችን ነው ቅንነት ፊቱ ላይ የምንነበብ ወዳጃችን ነው Thank you so much. በተለየ ስለ ሻምበል በሬ የተናገረው ነገር for some reason ጧት ያሰብኩ ነበርና በዚያ ጋጣሚ ለኔ ቅርታ የተደረገልኝ ለጋሽ ለሻምበል በሬ ይሰጥ አበባ ይሰጥልኝ በሱሱን በመርሳቴ በበፊቱ ስልክ ሴቭ አርጌ ስለነበረ ይወጣ ነበር በዚህኛው በድምጽ እየለየው ነው የተቸገርኩትና ይሄንን በአደባባይ ይቅርታ ጠይቃለሁ መሲ ታንክ ሶ ማች ስለ ሱፐር ቻት ድጋፍ መሲ ደሬ መሃል ላይ ነው የተመለሰው እንጂ መጀመሪያም ያው ነበረ ግን ያሳዝናል ያረተመት ስንቱን አሳየን የሚል መልእክትን ያስተላለፈችው አብይምራ ታንክ ሶ ማች ከልብ አመሰግናለሁ ስለ ሱፐር ቻት ድጋፍ ሰላም ደስዬ መከላከያ ሰራዊትን እንደፈለጉ ማብጠልጠል ማንቋሸሽ ማዋረድ አይቻልም ዶክተር አብይ አህመድ አሊ እንደተናገሩት እኛም የምንስማማበት ነው አገር ቤት ቢሆን ያሳስራል ነገር አገር ቤት ቢሆን ያሳስራል ትክክለኛ ያለው ነገር ነው ግን ከእስሩ ከምን ምኑ በላይ ሞራል ይነካል ነው ወሽመጤን እየሰበረው እሱን ዜና ሲሰማና በተለይ ደግሞ ምንጮቹ የተነተኑበት አተናተን በጣም ይገርም ነበር መከላካያ ማስጠንቀቂያ ሰጠ ረግጦ ወጣ በመርታችን አንደራደርም አለ ከሁሉ በላይ ግን ልብም የሰበረኝ ትርጉም ለሌለው ተዋግተናል የምለው እጅግ በጣም ምናልባት ትንሽ ተንቀሳቀሰን እንደሆነ በዚህ አረተመቱ ስለሀገራችን የተንቀሳቀሰው ከመከላካያ ጋር ነው ተርፈን እንደሆነ መከላካያን ያተረፈንና አገራችን ገጥማት የማያቅፈተና በታሪኳ ገጥማታል ይያልን እሱን ዋጋ ማሳጣት በጣም አስደነገጠኝ አንዱ በጣም ያስደነገጠኝ እሱ ነው ሶ አሁንም ምናልባት በስሜት ተናገረው ነገር ካለ ይቅርታ ይደረግ ደሬ በትልቅ አክብሮት እሱን ዜና ቢያነሳ ደስ ይለኛል ይቅርታ መጠየቅ ሳይሆን ዜናውን ቢያነሳ ደስ ይለኛል አሁን ከእናንተ ጋር ያወራውም ገብቼ ያየው ነበርና ዜናው ቢነሳ
زينو بنسا بطام تاريكاوي ادغانو ياملتن ياملتنو السوم بمكلاكا يعني انرساو مسو اغرا بمليونوچ اغراچو تقرطو على زارم ترغم البا ادلم بطام طلق ترغم نيا الله وگياو كتيپلف گال نبرم دمو وتادروچاچن بيچ ادلم بزو ميلين امارا تفناقلو على اورمو تفناق بافار تفناقلو ارترام تاگوتالچ كو بزي በዚህ ጦርነት እኮ ኤርትራ ሰራዊት በሰፊ ተሳትፏል እኮ ይስማል አይደለ እና አንዳንድ ማጥቃት ማለት ከዶክተር አብይ ጋር ከመንግስ ጋር አግነስ መቆም ኢትስ ኦኬ ነው ብዙ ማጥቃት አለ ጣላት ብለ ከፈረጭኩ በኋላ ያን ጣላት ብዙ ማጥቃት አለ ለምሳሌ እኛም ፕሮፓጋንዳ መስራት እኮ ሁሉም ሊሰራ ይችላል ግን ለፕሮፓጋንዳም የማይፈቀድ አለ በቃ ካብኔዎች ተሰብስቦ ተለያዩ ብትል ደስ ይለኛል ተብሏልም እኮ በመንግስቱ መካከል መፈረካከስ እየፈጠረ ነው እሱ ነው የተሰሳም ኤምኤስም ወንድማችን መሳይም ይለዋል እኮ አንተም ትለዋል ምንም አይመስለኝም እሱ ሪአክትም አላረግም ፕሮፓጋንዳ እንደሆነ ባቅ ፕሮፓጋንዳ ነው እንግዲህ መብት ነው ኢዜማ ባብን ላይ አብን በኢዜማ ላይ እንደምሰራው ነው መከላከያ ላይ ለሰውም ውጊያ ከንቱ ውጊያ ብሎ ማለት ቲፒኤልኤፍ ራሱ እንደዛ ብለዋልን ማን ነበር ቀደም የተሶስል ሰዎች ራሳቸው ደነግጣሉ ያለው ማን ነበር የተሶስል ሰዎች ራሳቸው የሆነት ሄሎ ጤና ስትልን ስትልንደሱ በስንት ዘመን ከሰንት እኔ ራሴ ወሬና አቋርጬ ነው ከኢትዮጵያ ስለሆነ ከወሊሶ ነው የምደውልልህ ደሱ ከወሊሶ ወሊሶ በጣም ታሪካዊ ቦታ ሆናለች ብዙ ግርግር የፈጠረች ቦታ ሆናለች ሰላም ናት ግን ተረጋግታለች ሰላም ስማደሱ ዳሁን ምንም መምለልኝ ማዳምጠው ነኝ አንተን ፕሮግራም ነው ብዙም ሌላ እንትን የለኝም ግን አሁን ቤትኛው መንገድ ይሄ ሰውዬ እንደሚነገረው ሽምግልና አንላክ ደሬ ነው ደሬ ኒውስ ቢባለው ሽምግልና በቃ እሺ እሺ ታዘዛለሁ ኦሬዲ ስለተናገርኩ ብከብድም ታዘዛለሁ ደሬ ጋር ደውል መከላከያን መከላከያ ፕሊስ በቃ ሽምግልና ላክ በእውነት በእግዚአብሔር ስም በቃ እንትን ምታዘዝ ከሆነ ሀገሪቷ ለማፈራረስ እየሰራ ነው እሱ እና ፕሊስ በባክን ባክን ባክን ብለህ በቃ ለም ነው እሺ እታዘዛለሁ አመሰግናለሁ እሺ እሺ ቴንክ ሶ ማች ከወልሶ እሺ ወልሶ በሽምግልናም ተነሳለሽ ማለት ነው ከወልሶ በጣም ገርም ሰው ነው ደወለልን ሌላም ከኢትዮጵያ መጥቷል ሄሎ ጤና አስጥልን ሄሎ ሄሎ ከኢትዮጵያ ነው ከኢትዮጵያ ደሱ ከኢትዮጵያ ነው እሺ ሰላም ነው ኢብራሂም አዎ ከአዲስ አበባ ኢብራሂም እንጠራለን ኢብራሂም ከአዲስ አበባ ኦኬ አዎ ከአዲስ አበባ ኦኬ ሰላም ይያለው ሰላም ሰላም ስለላይ ደሱ ተከታዮች ሁሉንም በጣም ደስ የሚል ነገር ነው እኔ ሲጀማ ኮመንቱንም ራሱ ዛሬ ደረጃ አጥቶልኝ እንትን ያለው ኮመንቱንም ዘግቶታል ራሱ ኮመንት ለማድረግ ራሱ ፈልጌ ነበር አልቻልኩም እና ደረጀን እኔም እንደዛ እንዳለው ሰው መናገርም አልፈልግም ብዙ ነገር ሰርቷል አሁን እዚህ ሆነበት በጣም ያሳዝናል ብቻ ምክንያቱም ያቋል ያለበት ወጣበት ማህበረሰብ እዛ ምስኪን ህዝብ ነው ያለው አንድ ነገር ቢፈጠር ምንም እንደሚፈጠር ያቀዋል ስለዚህ ስለሱ ኮመንስ ግነው እርሜ መስጠቱ ጥሩ ነው እና አንተ የምትሰራው በጣም አሪፍ ነው ደስ ይላል አገር እንደዚህ ነው የሚረጋጋው መከላከያ ማለት የሙስሊም አይደለም መከላከያ የኦርቶዶክስ አይደለም የጴንጤ አይደለም የዋቃይ ፈጣ አይደለም የማንም አይደለም የኢትዮጵያ ነው ማን ከዚህ ቦታ ላይ አይገቡም ይሄ ማለት እኮ በጣም ከባድ እኮ ነው መድረክ ረግጦ ከወጣ ኢትዮጵያ መከላከያ የላትም ማለት ነው ስለዚህ ይሄን የማይነካው ነገር ላይ ነካው አንተ ግን የምታረገው ነገር አሪፍ ነው እንደዚህ ነው አገር ማለት ከስሜት በላይ ናት አንዳንዶቹ አገር እንወዳለን ይላሉ ይሉና በቃ ስሜት የሆነ ነገር ሲቆረቁራቸው አገር ማለት እኮ ኢትዮጵያ አይደለም ማለት ዶክተር አብይ ማለት አይደለም ኢትዮጵያ ሌላ ናት ኢትዮጵያ ሀገር ናት ዶክተር አብይ ይመጣል ይሄዳል የሚሄድ የሚመጣ ሰው ነንኛ መንግስታቶች ሂደዋል አልፈዋል ስለዚህ ባካችሁ በተለይ ዲያስፖራ ላይ አሁን ደግሞ እንትን ካምፔን ጀምሯል አሉ የአፍሪካ ህብረት ስብሰባ አዲስ አበባ እንደሆነ ይሄ በጣም ያሳፍራል በእውነት እኔ
دسو انا اقال هنتنا يتركو مفنقلا منغست سيدرك انتم سو ايهونم باوت يعني النغري اقنا بابروت ياوت اقال اوروبا نو امريكا ناتشو اقرا اقنا بابروت حزبو ك مندنو سمو تانك سرتنيتو نو ياستال يقلبس يعني النغر لمن يتمار حزب سلوونه معناتو ወታደርነት ወታደራዊ አገዛዝ አልከዛም ብሎ አሁን ከደረሱበት ደረጃ ላይ ደርሰዋል። ሁሉም የቴሌቪዥን ጣቢያ ተጠልፎ ነበር። በቴሌቪዥን ጣቢያ ካለበት ኤርዶጋን ካለበት ሆቴል ሆኖ በስካይፒን ቢያስተላልፍ የሰጡት ተቃዋሚ ፓርቲዎች ናቸው። ተቃዋሚ ፓርቲ ቴሌቪዥን ጣቢያ ነው። አገሪችናት ዋው እንደዚህ ነገር አውቅ ያለብን አገሪችናት ያ ተቃዋሚ ፓርቲ ከነዛ ጋር አልወገንም። አገር በወታደራዊ ከሚተዳደር እኛ ከሰው አሁን ተቋም ያደረለንም ብሎ በስካይፒ እንድናገር አደረጉት። ኦርዶጋን ወጣለ ህዝቡ በአምስት ደቂቃ ወጡ ቀለበሰ እንቅላብ አለ በቃ እንት ተገለበ እንትም ተቀልብሶ አሁን ከደረሱበት ደረጃ ላይ ደረሱ። ስለዚህ አገርና መንግስት መለየት አለብን። አገር ያገር ስሜት እንደዚህ አይደለም። ስሜት ያገር ሁኔታ ከምንም በላይ ነው። ሃይማኖት እንትና አይፈተንም ማለት አይደለም። በሃይማኖት ላይ ፈተና ብዙ ፈተና ያልፋል። ያ ፈተና ሲመጣ ደግሞ ጽናት ያስፈልጋል። ሃይማኖትን እየተከላከልኩ ነው ብለህ ግን ሁለት ቦታ የሚረቁ ሰዎች አይሳካላቸውም። ፈጣሪም አይወድም። ወይ እሱን ተመስላለህ ወይ ፖለቲካን ተመስላለህ። ሁለቱን ይዘህ ግን መንግስት አትገለብጥም። ምክንያቱም ፈጣሪ ማይ አንድ ቀን ከሃይማኖት ላይ በደረሰ እንትም ነጩ ቤተ መንግስት ነው የሄዱት አንድ ቀን በማግስቱ። ይሄ ሃይማኖትን ወደው ሳይሆን ፖለቲካ ነው። በፖለቲካ ደግሞ ፈጣሪ ማታለል አይቻልም። ለፈጣሪ ከሆነ የሚታገሉት ፖለቲካው መተው አለባቸው። ሁለቱም ካንዲ ላይ ካስከዱ ግን እነዚህ መናፍቅ የሚባሉ ናቸው። አይቻልም። ኢትዮጵያ ተቀጥላለች። ኢትዮጵያ ቀላል አይደለች። ማንም አይፈርሳትም። ኢትዮጵያ በትፈርስ ብዙ እኔ ሶሪያም የመንም ሲፈርሱ ዘው አካባቢ ነበርኩ። ኢትዮጵያ ተፈተነችው ያከላል ተፈተኑ እነሱ። ስለዚህ ደግሱ በጣም እናመሰግናለን። ይሄን ለማረት ነው እንደውላለን። በጣም እናመሰግናለን። ደናደር ደናዋለኝ እንግዲህ ደናደሩ የሚባለው እየመሸ ነው። ታንክ ዩ ሶ ማች ኢብራሂም። ከልብ ከልብ አመሰግናለሁ። በጣም ቆንጆ ሐሳብ ነው የሰጠን። ቆንጆ ምክር ነው የመከርከን። ታንክ ዩ ሺ ደሶ ዋሽ ቻውሽ። ካዲስ አበባ የመጡ ሐሳቦች እንደ ቀደም እንደተባለውም ነው። በጣም ቆንጆ ቆንጆ ሐሳቦች ናቸው። በዛሬ ደግሞ ኢብራሂም የሚባል ስምም አሪፍ ነው መሰለኝ። ኢብራሂም ሆኖ ኢብራሂም ሆኖ መጥፎ አልገጠመኝም እስከዛሬ። ከልብ አመሰግናለሁ። ሄሎ ጤና ይስጥልን አብርሽ። ከኢብራሂም ወደ አብርሃም የሚገርም መገጣጠም ነው። በጣም ይገርማል። አድማጮች ተመልካቾች እንዴት ናችሁ? ሁሉን ነገር አልፈነዋል። ግን ሴራው የነበረው ያው የሃይማኖትን መብት ለማስከበር ሳይሆን እኮ ወንድሜ እንደተቀሰው ከዚህ በፊትም በጽሁፍ እንዳቀረብኩት የቱርክን አይነት በሪሊጂየስ ሊደሮችና ሚዲያዎች በመታገዝ መፈንቅለ መንግስት ነበር እሱ ከሽፏል። ነገር ግን ኮንስፓይረሲ አሁንም ማቆምም ፕሮፓጋንዲስት ሚዲያ በመታገዝ ነበር በፊትም ያቀሉት እሱም ይከሽፋል። ግን አሁንም ቢሆን ዩኒፎርም በማስለበስ የቄስ እንትኖችን በማስለበስ ሌላ የፖሊስ ወይንም ልዩ ኃይልን በማስለበስ ብዙ ኮንስፓይረሲ ሊሰራ ይችላል። ይሄ ያለ ነው። አንድን መንግስት አታክ ለማድረግ በውስጥና በውጪ ሲቀናጅ እንደዚህ ነው። ምንም ምንፈራው ነገር የለም። መከላከያ ለሀገር ነው የቆመው፣ ለህዝባችን ነው የቆመው። ምንም በዚህ በኩል ምንም ሸክ የምንልበት ነገር የለም። ግን ስለ አንድ ሚዲያ እስቲ ልናገር። እናንተ ሁልጊዜ ለምትናገሩት ሚዲያ እንግዲህ በገንዘብም ኮንትሪቢሽን በዛ አካባቢ የሚደረገው የማዋጣት ሂደትም ብዙ መስዋዕት ብዙ አድርገናል። አብረን ስንታገል ነበር። ግን አንድ ቀን የገጠመኝ ልንገራችሁ። በትግራዩ ጦርነት የወሎ ህዝብ፣ የአፋር ህዝብ፣ የአማራ ህዝብ በጣም ብዙ ሲሰቃይ ተከዜን ማለፍ የለበትም የሚል ክርክር ተነሳ። በሱ ስማቸውን ማከብራቸው ከኒውዮርክ ወንድማችን ማለፍ የለበትም ወደ መቀሌ መግባት የለበትም በሚለው ክርክር ተነስቶ ወደዛ ሚገባ ከሆነ የትግራይ ህዝብ ያኮርፋል የሚል በእነሱ በኩል ተነሳ። እኔ ገብቻ አስተያየት ሰጥቼ ይሄ ሁሉ መስዋዕትነት የአማራ ህዝብ ተሰቃየ፣ የወሎ ህዝብ ተሰቃየ፣ የአፋር ህዝብ ተሰቃየ፣
እና ምንድነው ተከዜ ላይ ይቁም ይያላችሁ ምትናገሩበት ምክንያት ምንድነው? ይሄ ነገር መግባት አለበት ነው። የትግራይ ህዝብ ያቆርፋል እንዴ? የኛ የኢትዮጵያ ህዝብ ሳይቆርፍም ስልኩን ዘጋብኝ። ከዛ በኋላ እንደገና ደውሎ ምን አለ? አብርሻል አልኩት። ባንታ ሀሳብ ሙሉ ለሙሉ እስማማለሁ፣ ነገር ግን ዩቲዩብን እንዳይዘጋብኝ እንደዚህ ኃይለቃል ያለውን ቃል ባትናገር ጥሩ ይመስላል። ተመልከቱ። ስለዚህ ይሄ ሰው ለሀገር ሳይሆን ለአማራ ለራሱ ለህዝብ እኔ እነቱን ነው የምናገረው። ይሄንን ነገር ለኢቭን ለኮርዲኔተሮች ወይም ዋርዲያዎች እዛው ስለሚገኙት አውርቻለሁ። ይሄንን ነገር እናንተ ይፋ ለማድረግ ነው። ይሄ ነገር ለህዝቡ አይደለም ለአማራም ህዝብ አይደለም፣ ኦንሊ የዩቲዩብ ንግድ ነው። ስለዚህ አንድና አንድ ነው፣ ቀላል ዘዴ ነው። ምንም መለመን አያስፈልግም። ፍላግ ማድረግ ለዩቲዩብ እኔም ደውላለሁ፣ ማሳወቅ፣ አገር ማፍረስ፣ ብሔር ከብሔረሰብ ማጋጨት፣ መንግስት እንዲገለበት ኮንስፓይሬሲ ማድረግ፣ ሪሊጂየስ ኤክስትሪሚስቶችን በማስነሳት አክራሪ ክርስቲያኖችን በማስነሳት ሌላው ላይ አገር እንዲፈርስና ሲቪል ዋር እንዲነሳ የሚቀሰቅስ ነው። ስለዚህ ይሄ አጌንስት ዩቲዩብ እንትን ፖሊሲ ነው። ፍላግ እያንዳንዳችሁ ኢትዮጵያ ያላችሁ ፍላግ ማድረግ ለዩቲዩብ ሪፖርት ማድረግ እዚህም ያለን አቤ እንደዛ ከተባለ በጣም አመቱ ሙሉ አመታት የጨቀጨቁ አሉና እኔ እሱ አይመስለኝም፣ እሱ ጥሩ አይመስለኝም። እኔ አላማዬም እሱ ሳይሆን ሌላ ነው። ወደዛ ባህል ደስ ይለኛል እውነት ለመናገር። ያ በአንተ በኩል እንደዛ ሊሆን ይችላል። አንተ ብዙ ጊዜ የእርቅም መንገድ የጥሩነትም መንገድ ነው። እኛ ግን አገራችን እላችን ላይ ሲፈርስ ዝም ስለማንል በመከላከያችን መጣ፣ በሃይማኖቱ በኩል መጣ፣ ህዝብን ለማፋጀት መጣ። ስለዚህ እኛ የምናረገውን የውስጥ አሰራሮች ብዙ አይነት አለ። ስለዚህ እኛ አሰራር ደግሞ አለ፣ ምንም ችግር የለውም እኮ። ዩናይትድ ስቴትስ ውስጥ ቁጭ ብለን ከዩሮፕ ሆኖ አገራችንን ሊያፈርስ አይችልም በፍጹም። ሴራው የገንዘብ ሴራ፣ ህዝብ የመረጠው ዲሞክራሲ በሆነ መንገድ ዲሞክራሲያዊ በሆነ መንገድ የተመረጠ መንግስት በኃይል ኤክስትሪሚኒስቶችን አክራሪዎችን አንድ ላይ በማድረግ ሚዲያዎችን በማዘጋጀት ከውጭና ከውስጥ እያቀነባበሩ የሚያደርጉት አንዱ እሱ ነው። ስለዚህ ይህንን ደግሞ የምንከላከልበት ብዙ አይነት ቱልሶች አሉ። ገባ? መንግስት እዛ የሚያደርገውን ቱልስ መጠቀም ይችላል። በውጭ ግን እኛ ደግሞ ሌላ ሜካኒዝሞች አለን፣ ቱልስ አለን። ምንም ችግር እኮ የለው። ይሄ አንተን የሚመለከት ሳይሆን እዚህ ላይ ያሉ አድማጮች ምን ማድረግ አለብን የሚለው አገራችንን እንዳትፈርስ ሰላማዊ በሆነ መንገድና የአሜሪካን ህገ መንግስት የዩቲዩብን ደግሞ መስፈርት የሚያሟላ ፖሊሲ የሚደግፍ አሰራሮች ብዙ አይነቶች አሉ። ስለዚህ እነዛን ቱልሶች በሙሉ መጠቀም እንችላለን ነው ደስዬ። ቴንክ ሶ ማች አብሪሽ፣ ይህንን ምለው በጣም አመሰግናለሁ። ኦኬ እኔ በአብሮሽ ሀሳብ በዚህኛው ሀሳብ ላይ የለውበትም፣ የውይይቴም አጀንዳ አይደለም። አቤል ሰይፉ አቤላችን፣ ታንክ ዩ ሶ ማች ፕሊስ በኢኤምኤስ ሰዓት አትግባን። ቀድም ብዬ ነበር የገባሁት ውይይቱን መረጃ ካፍዬ ሊወጣ ነበር የገባሁት፣ ውይይቱን ያረዘመው ተቀብያለሁ። የአቶ ባንቱን ተቀብዬ ሄሎ ሰላም ብያለሁ። ደስዬ ሰላም ሰላም፣ ጤና ይስጥልን። እግዚአብሔር ይመስገን። እንደምነው ወንድሜ? አለው እግዚአብሔር ይመስገን። እንኳን ለዚህ ሰዓት ደረስክልን። ሰላም ኤርትራውያን ኢትዮጵያውያን ሁላችሁንም በፈጣሪያችን ኃይል በጠላቶቻችን ፍላጎት ሳይሆን በፈጣሪያችን ፍላጎትና በኢትዮጵያንና ኤርትራውያን ፍላጎት ለዚህ ሰዓት ደርሰናል። ለዚህ ላደረሰን ጌታ ደግሞ ምስጋና ይገባዋል እላለሁ። በመቀጠል መቼም እኛ ኢትዮጵያውያኖች ብዙ ነገሮችን አልፈን እዚህ ደርሰናል። መስከረም 30ንም በምን አይነት ደረጃ እንዳለፍን ታውቃላችሁ። የካቲት 5 የታቀደልንንም በእግዚአብሔር ኃይል አልፈናል። አሁን አብርሽ ወንድሜ በተናገረው ላይ ትንሽ እኔ አልቀበለውም ያንን አስተሳሰብ። ምክንያቱም ይሄ ወንድማችን የምንወደው የምናከብረው እቺን 4 ዓመት በሚችለው አቅም እያስተባበረ ለሀገሩ ለህዝቡ ሲሰራ ነበረ። ያው በማወቅም ይሁን ባለማወቅ ብዙ ጊዜ እንደምንናገረው ተባብረን የምንገነባት ሀገር ነው እንጂ ያለን ተባብረን የምናፈርስ ሀገር የለንም ብለን ስንነጋገር ነበረ። በሃይማኖት ውስጥ ጠላቶቻችን በመጡበት ደግሞ በሃይማኖት ሰበብ በማናውቀው ነገር ተንሸራቶ በጠላቶቻችን ቦይ ውስጥ ስለገባ
ብዙ አድማጮችም አሉት ብዙ ዘመዶችም አሉት መክረን መገጽሰን ተቆጥተን ማስቆም አለብን እንጂ ባዚች ደግሞ እሱ በነዛው በመከላከያ ጉዳይ የመከላከያ ሰራዊት ይሄን ያህል በአንድ ዩቲዩበር ፕሮፖጋንዳ እና ቅስቀሳ እርስ በርስ የሚዋጋበት ደረጃ አይደርስም። በዛ አይነት ቢሆን ኖሮ ሲሪስክስቲ አበበ በለው ሌሎች ሌሎችም ታዋቂ ሰዎች ከውስጣቸውም ጀነራሎች ኮኖሬሎች ስንት አመት ሲሰሩ የነበሩት በቆራጥ የኢትዮጵያ መከላከያ ሰራዊት መሪዎችና በቆራጡ መሪያችን ሁሉም ነገር ተቀልብሷል። ስለዚህ አሁንም ወንድማችን ደረጀን እግዚአብሔር ልቦና ይስጠው ወደ ዱሮው ይመልሰው። እኛ እንደዚህ መክፋት ሳይሆን መምከርና ካልሆነ ደግሞ ይዋጣኛል ካለ ይክፋበት። መከላከያችንም ምን ጊዜም በፕሮፖጋንዳ የሚፈርስና የሚበተን አይደለም። መከላከያ የራሱ የሆነ ደህንነት አለው፣ መንግስት የራሱ የሆነ ደህንነት አለው፣ ፌደራሉ፣ ፖሊሱ፣ ልዩ ኃይሉ፣ ህዝቡ ሀገሩን ከመከላከያው ጋር መከላከያው ብቻ ሳይሆን ከሀገሩ ከህዝቡ ጋር ነው እየጠበቀ ያለው። ስለዚህ መከላከያውን በአጋጣሚ እንኳን ወደ ሌላ ነገር ለመሄድ የሚያስቡ ከሆነ ሌላው መከላከያ አባል ደግሞ ወይም ባለስልጣን ነው ጀነራል ወይ ኮኖሬል የዛን እንቅስቃሴ የጠላቶቻችንን እንቅስቃሴ በደንብ ጠንቅቆ የሚያውቅ ኢንፎርሜሽን እና ከነማስረጃው ሊኖራቸው ይችላል። አንዳንድ ጽንፈኞች ሊኖሩ ይችላሉ፣ በጽንፈኝነት በዘረኝነት የተጠለፉ ሊኖሩ ይችላሉ። እሱን ደግሞ እርስ በርሳቸውና ህጋቸውን ማግዳቸውን በመጀመሪያ ደረጃ የነሱን ስብሰባ አውጥቶ ወደሱ የላከው ሰውዬ ራሱ ምን አይነት ሰው ነው እንደ መከላከያውስ እንዴት ያንን አይነት ነገር አውጥቶ ለዩቲዩበር እንደሚላክ እኔ አይገባኝም። በውስጥ ከመቼም ከገብስ ከሲንዴ ነው ለ ተልኮ አይመስለኝም። ተልኮ አይደለም፣ ዝም ብሎ ኮንስፓይረሲ ነው። አይኖር ፈጽሞ የሚሆን ነገር አይደለም። በመከላከያ እኔ ብዙ መረጃ አለኝ ነኝ በመከላከያ አዎ እኔ የሚገርመኝ መከላከያውስ እዚህ አይነት ኢንፎርሜሽን ይወጣል የሚል ግምት የለኝም። እኛም መከላከያ አባል ነበርን። ስለዚህ ብዙ በሪ ሲሪየስ ነው እሱ ለዚህ የተጠቀመበት። እንግዲህ ከኋላ የሚገባው በሃይማኖት ሰበብ ያው ለመፈንቅለ መንግስት ሌሎች እንደተዘጋጁ እናውቃለን። ከኋላ የሚገባው ሊኖር ይችላል እንጂ ዩቱበሩንም ይስራበት እኛ አገባንም። ግን የመከላከያችን በአንድ በዚህ በአንድ ተራ ዩቱበር የምትፈርስ ሀገር የለችም እና ደሱዬ በተቻለ መጠን በመረጋጋት እሱ ለሱ የሚቀርቡ እናቶች፣ አባቶች፣ ወንድሞች የሃይማኖት አባቶችም ሊኖሩ ይችላሉ ከዚህ አይነት ነገር ተቆጠብ ማለትና መልእክት ማስተላለፍ ይሻላል። አምስት አመት የሰራውን ልፋቱን በአንድ ቀን ውሃ ማጠጣትና መሬት ላይ መጣል እግዚአብሔርም አይወድም። እግዚአብሔር ልቦና ቅን ልቦና ይስጠውላለሁ። ደስዬ ለሰጠኝ እንዲል አመሰግናለሁ። ታንክ ዩ ሶ ማች። በጣም ከልብ ከልብ አመሰግናለሁ። ደዋዮችን መሻገሪያ ለመጀመሪያ ጊዜ ነው ስም አማየው። በጣም ለየት ያለ ስም ነው። ደሱ ደረኮ እውነት ለመናገር ለሀገር ብዙ ጊዜ ስሜታውነት አለበት። በበኩሌ እንዲህ መለወጡ ቢያሳዝነኝም አልገረመኝም ብላለች መሻገሪያ። ሄሎ ጤና ይስጥልን። ሄይ ደሱ። ሰላም ሰላም አለ። እግዚአብሔር ይመስገን። ቴንክ ዩ ደሱ የድሉን ስለሰጠኸኝ። ባለፈውም ደውዬልህ ነበርና ድምጾች በጣም ሲበረቱ እኔ እንረጋጋ የምለዋ ልጅ ነኝ እና አይ ቲንክ ብዙ ሰውም ብሏል። አሁንም ቢሆን ኤኒዌይ የሆነው ሆኖ ካልሆነብን እንግዲህ የሆነብን ነገር በጣም ትዕምንት ነው አይደለ? ትንሽ ነው እና እግዚአብሔር ማመስገን ያስፈልጋል። ከባዱ ነገር አይ ቲንክ ብዙዎቻችን አሁን ተረድተናል ማለት ነው። እንደ ሀገር ነው አደጋው ብዬ ነበረ ባለፈው ስደውልልህ እና እሱ እንግዲህ አሁን አልፏል። እኔ በጣም ዲያስፖራ ስንባል ውጭ የምንኖር ኢትዮጵያውያን ፈርስትሬሽናችን ይገባኛል። ግን ቢሆንም ማለት ነው አንዳንዴ ኢትዮጵያ ዝም ብላ ምታ ምትደገፍተራ ምትወድቅ ሀገር እየመሰላቸው ነው ብዬ ነው የማስበው እና በፍጹም እንደዛ አይደለም። ጠቅላይ ሚኒስትሩ እኮ ኮማንደር ኢንቺፍ ናቸው እና ሁሉም እንግዲህ ነገሩን ሁላችንም እናውቃለን። የሄድንበት ቲፒኤልኤፍ የሄደበት ፕሮክሲ ዋር ነበረ። የተልእኮ ከምዕራቢያኖች ጋር የገጠምን ጦርነት ነበረ። ከነ ግብጽ ጋር የገጠምን ጦርነት ነው። ያንን ሁሉ እንትን ሀቅም ስላለን እንደ ሀገር ሀቅም ስላለን ሁለተኛውም ነገርም ደግሞ
ጽናትና ጠንካራም ስላለን ነው ያ ሁሉ ነገር ያለፈውና ዛሬ ላይ የተደረሰውና ይሄ አሁን የሚመጣው የሚሄደው ነገር በአጠቃላይ ምናልባት people are think like በየዚህኛው የዛኛው ምናምን ብሎ ሊያስብ ይችላል ይሄኛው ሃይማኖት ያኛው ሃይማኖት ብሎ ሊያስብ ይችላል ከዛ ጋር ተያይዞ ሌሎች ፕላኖች አሉና ላይክ ዩ ሲ ላይክ ሲአይኤ ሃንድቡክ አለና ብዙዎቻችን ካወቀን ከዛ ጋር ተያይዞ የሚመጣ ነገር ነው እንደነዚህ አይነት ደግሞ ውዥንብሮችና ድራማዎች ይከተላሉ ምክንያቱም እተዘ ሪፎርም ፕሮሰስ ኢትዮጵያ በሪፎርም ነው የምትሄደው ደግሞ እንደምታውቁት ነው የሰንዴውንም ነገር ያያያችሁት ነውና ራሳችንን መመገብ እስከምንችል ድረስ በደንብ አድርገን የከረንሲውንም የውጭ ከረንሲውንም በደንብ እስከምናገኝ ድረስና እንደ ሀገር በኢኮኖሚ በሁለት ሀገራችን እስካልቆምን ድረስ እንደነዚህ አይነቶች ይመጣሉና እነዚህ እንደነዚህ አይነት ነገሮች ሲመጡ ደግሞ ተያይዘው የሚመጡ ነገሮች አሉ ላይክ የሁማን ሰፖርት አለ አይደለ እሱም ነገርም እንዲበታተንም የሚሰራ ስራዎች አሉና ሁሌ እንረጋጋ የምል መረጋጋት ያስፈልገናል ብዬ ነው ማስበውና ደሬ ወዳጅ እንግዲህ ነው የሳቀው ወደ 10 ምናምን አመት ሆኗል እንግዲህ ሶሻል ሚዲያ ላይ በጽናቱም የሚታወቅ ወንድማችን ነው ፍራስትሬሽኑም ይገባኛል ሁሉም ይሄንን በተለይ የሃይማኖቱን ጉዳይ ሁላችንም የተቀበልንበት ወይ ይኖራል ሁሉም ሰው የሆነ ሰንሰቲቭ ፓርት አለው ባለፈውም ቢግ ያለውና የሱ ሰንሰቲቭ ፓርቶች ከሚባሉት አንዱ ይሄ የሃይማኖት ጉዳይ ነው የተዋደው ነገር ነውና ተዋደው ደግሞ ለሱ በጣም ቫልዩ አለችና if you see the trend ደሱ ትሬንዱን ብታየው from first day እንዲሁ ትንሽ አግረሲቭ የሆነ ሲመጣ ይሄ አሁን እዚሁ ጋር መተን ደግሞ ምንናገር ሰዎች ከስር ሄደን ፊውልን ምናደርግም ሰዎች አለ ሌላ ሌላ ቦታ እየደዋወልን ደግሞ የሆነ አለ አይደለ ሌላ በቃ እንደ እንትን ስሜት የሚነኩ ነገሮች ቃላቶችን እንወረውራለን እኔ አቶ በንቲን አሁን ስሰማቸው እሳቸውም ትልቅ ሰው ናቸው ከደሬ ጋር በጣም ወዳጅ ናቸው አስታራቂ ሐሳብ ትልልቅ ሰዎች በተለይ አስታራቂ ሐሳብ ይዘው መምጣት ያለባቸው እኛ የሆነ ገና በደንብ ያልወጣልን ያው ወጣትም ባንሆንም የሆነ ኤጅ ላይ ያለን ሰዎች ልንቆጣ ልንሯሯጥ እንትን ምናምን እንችላለንና አስታራቂ ሐሳብ አይ ይሄ ቃላቶቻችሁን ግሩ የሚለን ሰው ያስፈልገናል ወደንም ጣላን ምክንያቱም ቀደም ያልኩት ነገር ነው የኢትዮጵያ ጉዳይ በቀላሉ ምን እንትን ምናልፈው ነገር አይደለም ገና ሪፎርም በጣም ረጅም ጊዜ ወስደብናል እንዲሁም ራሳችን መመገብ እስከምንችል ድረስ ብዙ ነገሮች ይመጡብናል ይሄ ዶሜስቲክ ፖለቲክስ ብቻ አይደለም ግን ይሄ ሀገር ውስጥ ያለውን እንደ ቱል ስለሚጠቀሙት ነው እንጂ ይሄ ከላይ የሚመጣ ነገር ነው ከሀያላን ሀገሮች ጋር የሚመጣ ነገር ነው ምክንያቱም የምታውቁት ነገር ነው ወርልድ ባንክ እና IMF so ya funding መቆም የለበትም ኢንተረስቶች አሉ ምናምን እንደፈለጉ ደግሞ ጂኦፖለቲክሱም አለ ብዙ ብዙ ነገሮችን ሰፋ አድርገን ነገሮችን መመልከት ያስፈልገናል ትላንትና ወንድማችን ለረጅም አመት አብረን ታግለን እንደውም ትዝላችሁ ከሆነ እኔ እንደውም remember ያንዴ ከቲፒኤልኤፍ ጋር የመጨረሻው ጦርነት አይናችን ከቲፒኤልኤፍ ኳስ ላይ አናነሳም ብሎ ደሬ በጽናት የታገለ ሰው ነው አሁን ላይ ሐሳቡ አልወደድነውም ትክክል አይደለም በተለይ መከላከያ it is a red line even though መከላከያ ውስጥ ደግሞ ያለው ሰው ነው አይደለ ሊናደድ ሊበሳጭ ይችላል ግን ወደ ሚዲያ ስናመጣ ድግ በጣም በጣም በጥንቃቄ መሆን አለበት ፈርስት ኦፍ ኦል እኔ ባይማደርገው ነገር ደርሱ የቀደም ያልከው ነገር ነው መከላከያ ውስጥ በዚህ ደረጃ ቁጭ ብሎ አይነጠው የሚወጣ ምናምን ዲሲፕሊን ወታደራዊ ዲሲፕሊን ሁለተኛ ነገር ደግሞ ከመንግስት ጋር መንግስት ማለት ቀደም ያልኩት ነው ኮማንደር ኢን ቺፍ ነው ጠቅላይ ሚኒስትሩ ሶ በዚህ ደረጃ ግብግብ የሚገቡ ነገር አይመስለኝም እኔ ፎር ዮር ኢንፎርሜሽን ትዊተር ስፔስ ላይ በጣም ብዙ ጊዜ ሆስት አደርጋለሁኝና እንትን የመከላከያ ሰራዊት አባላቶች ይመጣሉ እኛ ጋር ግን ያው ሰማቸው ምናምን ነገር አንጠቅስም ሁሌም ማለት ነው እና የሚሉት ነገር ላይክ ይሄ የሰላም ስምምነት
مريت لا إمPLEMENT هونو إهيد أورنت بس كمجرشة عندكم ينانتن درشات وتقولن نميرت. They need peace. الناس مودة بيتاتشو normal life منور يفرق علو كم شق موت أتفرق علو عند سومس عند سرع سرعتشو يسرو سلام هونو منور يفرق علو مكنياتهم الناس عندنا فاميلي مالاتشو الناس أبات علاتشو سووتش ناتشو الناس مسك عيد عند ما يفرقوا أنت نيل علو مكان عيد اللهم بهجري طبعا لو تقدر بايلين ما كراري لان تليد أرويك أرنا مالتينا ونا بزي عينت ملكنا جروتشنا أني وعند ما تقدر جهاب تولد عهون بهون زي جمت أنا زي هيدن يدوا ولد هاي بك قلت عين دزي جالة هي يا أمس دمس كتشن أنا سنادر قبائي هون راسو كومنت سيكشن منتن بيلم اندزي إمباكس بنادر قلت اندو بنز قليلت مكلك نقرلو اني بزاق رجا داري فطوالي ملسوايد اللوم رياكتا درقوان عندان ديقن إيهي public opinion drive ميا درقو ودال تفلق عينت نقرنو نا أباكات انتن النبل استي كنيان جمر اي بك واندمي كرتار قلن باكن إيهي بتالي باعي عدقا من دالكو هي فيديو مبيانة سو مني دستن يعني بنا قرر لاي زي سوشال ميديا لاي متاوكو بدق لاي منستر وكادري بميبال سمنونا واندمي داري انين ميسا ماين كونا ادول اللي تعلوين اندو مني سوشال ميديا تنش انتن بيالوين ودو حالا تتشوها اللوين انا بزوم يتبارسبيت يادر ركو نيا يدلم جن انيا مرقاقات مشهالا لبن ليلا دمو اجندا سيمت ابن انديس ايجا تبتاتنا مني ايجالن بزونا قرو تشاتشنن ماستكاكلا አንችልም በዛ ላይ አቅም ደሞ አለ ውጭ ያለው ኢትዮጵያዊ ዲያስፖራው አቅም አለ ብዙ ነገር ሀገሩ ላይ መስራት ይችላልና እስቲ ከቀልባችን ነው እስቲ እንረጋጋ ኦፍ ኮርስ የሚጠፉ ነገሮችን እንትን ይሆነ አለ አይደለ ሰዎችን ስሜት በማይጎዳ መልኩ ትላንት በተለይ እንደደሪ እንደሌሎችም አብረውን ቁጭ ብሎ የሚታገሉ ሰዎችን የታገሉ ሰዎችን ብዙ እንትን በቃላቶች እንትን አናደርጋቸው ለማለት ስለፈለ Thank you so much. Ebi dawla ebi daw yedawla no I think hasab allo masalay. Hello tenaste ebi bidigay wata. Salam desu. Ndit ne. Den den yegin andan gize migermay neger alle. Sewoch hasabachon begilts binagru indasilaya. ቡራም ሄዳስ ፈልገም አሁን ተክለ ሚኒስቴሩ ካድሬ ፕላን ያልሹ አከብሻለሁ ተ ብዙ ጊዜ አርተናል ምጥ ይልገባኝም ደሬንኛ ኮምን ማረግነው ነገር የለም መከላከያ ነካት ነካም ነው ያለው እናሁን ደሬ ጋር ሄዳችሁ ደውላችሁ አናግሩት ምናም ምጥ ይቆነ አበረታን በሚመለከት ደሴዴል እንት ሁልጊዜ ግልጽ መሆን አለብን በሐሳባችን ተረጋጉ ያ ብዙ ጊዜ እንላለን ሁላችንም ግን ማንረጋጋባቸው ፖይንቶች አሉ ቀይ መስመር የሚባሉ አለ እነዚህ ቀይ መከላከያ ሰራዊት ቀይ መስመር ነው ደጋግሜ እዛ ተናግሬ ተሰድቤበታለሁ ታቂ እንደሆነ አንቺም እዛ ደረጋ ካለሽ ከሱ ደጋፊዎች እዛ ብዙ ጊዜ ብዙ ከመያወሩ ሰዎች ጋር ብዙ ተፋጅቼበታለሁ ከጽንፈኞቹም ጀምርና ምጪው አልገባኝም በየቀኑ ምን እናድርግ አትናገሩ ነው ያ ደሬኔ ውስጥ ነው ያደረገው ደሬኔ ይሄን ያቀረበው መከላከያ ፎቶ አውጥቶ ነው ያደረገው ብታናግሪው አይሻልም እኛን ከመከስ አንዳንድ ጊዜ እነቱን እነት ሲለኝ ሰው እንደው በቃ ደስ ላለ ወይም ደግሞ ኖሎጂኩ ይሄ ነው ብለው ያስረዳኝ going around around ከመጣሽ ጀምሮ ግን I didn't see what you trying to say ደሬ ነው ለዚህ ሪስፖንሲብል ያቆመው የሚችል እሱ ብቻ ነው ቪዲዮም ገነሳው ያንን ነገርም ራሱ ደስ እንዳለው ጥሩ ነው ከዛ ውጪ ግን ሌላ እኛ ያደረግነው ነገር የለም ስለሱ ሜደን በስካሁን የተናገርነው ነገር የለም እስካሁን ካሁን በኋላ ግን the very is off the renews and the 360 ነው period እንዴ እኛ ኮለ ግለሰብ አይደለም እንታገለው ወይም አንድ ቡድን እኮ የተወሰነ ሄዶ ቃል ሲቆማው ነው እስከዛ አብሮን ሄዱ no that's not the case አብሮን ይሄዱ የረገፉ ብዙዎች አሉ ከተጓዝክ መስመር ለከ ከሄድክ ሄድክ ያለነው እንቀጥላለን ሀገራችንን የምትፈልገው እንደዛ ነው አሜሪካ የሚባል ነገር አለ ፊው ጉድማን ይባላል ወታደር ሲጠሩ እና በዚህ አይነት ድርድር ስለሌለ
እስከዛሬ ደግሞ እኔ ከዛ ቆጣው ጀምሮ ስሙን ተርቻ አላቀም ወለቱን ለማናገር ከዛሬ በስተቀር ስለዚህ ምን እንዳልሽ አልገባኝም እኔ ወለቱን ክሊየር ቢል ናገር ተነው ማናገር ትቻለሽ በርግጥ ምትጪበት ሁኔታ እንዳለ ይስማል አናግሪው መስመር ለቀሃል ነው እንድሜ ባዩ ባለፈው ማይነካነካ ፕራይም ሚኒስተር ይዋለ ሲጮህ ነበር ደሬ ዛሬ አንተ ማይነካነካ የኢትዮጵያ መከላከያ ሰራዊት ኢትዮጵያዊነት የሚገለጽበት ሃይማኖት አይደለም ብሔር አይደለም ኢትዮጵያዊነት የሚገለጽበት ኢትዮጵያን የሚያቆማትን አንድ ድርጅት ልትከፋፍል ሞክራል ባልሆነ ኢንፎርሜሽን ሰዎች እንደሚሉት ኢቭን ሰምተህ እንኳን ቢሆን ለሀገር ሲባል ብዙ ነገር ይደበቃል ይሄን ልትነግሪልኝ ፈልጋለሁ በስሜሽ የፕራይም ሚኒስተሩ ደጋፊ ነው ልጅናቸው ሹፍን ደጋፊው እኛ በያላለም ግን ባነጋገርሽ ግን እንደዚህ ሳውን ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኖራለች ቴንክ ዩ ደሱ ቴንክ ዩ ኤሚ በዚህ ነው የምጨርሰው ፕሮግራሜ ነው አይ ቲንክ በቂ በቂ የሆነ ውይይት አድርገናል ተስፋ አደርጋለሁ እኔም ከአቢ ሀሳብ ጋር ነው ቶታሊ የምስማማው እስካሁን ስም እንዳይነሳ እየከለከልኩ ነበር ዛሬ እኔ ነኝ ስም የሚያነሳሁት ለመከላከያ ነው መከላከያ በዚህ ልኳ አልጠበቅኩም ተሶስንሳ እንኳን በዚህ ልኳ አላወጡም ነው በዚህ ልኳ አላወጡም ኮንስፓይረስ በጣም መስቀያሚ ሆኖ ነው ያገኘሁት መከላከያ ላይ ሊደረግ የማይችል የማይገባ ያልሆነ ነጭ ውሸት ነው ሆኖም እንኳን ቢሆን ኖሮ ያደርጋል ብዬ ማልጠብቅ ወንድሜ ስለሆነ ነው ተስፋ አደርጋለሁ ያነሰዋል ብዬ ተስፋ አደርጋለሁ ይሄ ከሱ ጋር የተያዘ ብቻ ነው ከዚህ መከላከያ ላይ ከተደረገ ከዛ ውጪ ሌሎች ሐሳቦች ተለይቶ መኖር ምንም ችግር የለውም የተማማልነው የተፈራረምነው ነገር የለም አብረን ለመጓዝ ወይ አንድ መስመር ለመሄድ እንዳሰብ ነው እንዴላል ከዛ ውጪ ግን የማይነኩ መስመሮች አሉ የሚከብዱ ሰው እሱ ከሌለ ሁሉ ነገር የሚነካከው ነው ሀገር የለም ሁሉ ነገር የሚደፈርከው ነው ሀገር የለም ደግሞኛ ሁሉን አናቀም አንዳንዴ እሱን መቀበል ጥሩ ሁሉን አናቀም ሁሉን ግቤቱን የተኛውን ነው ምንቱን ነው ከፍልን ነው የምናቀው ስለዚህ በጋጣሚ እንደዛም ከተሰማን ጥሩ አይደለም ነው እና ዛሬም ወደፊትም ቢሆን መከላከያ የነካ ሰው ተሳስቶ የሚሆንም ብሎ ሊነገረው ይገባል ተው ሊባል ይገባል ማለት ነው ዋስትናችንን የነካው ጋሻችንን የነካው ነው ከዛ በኋላ ተገላልጠን እንድንቀር ነው የተፈለገው ወይ መከላከያን ከነካ ካፈረስክ ብሔርተኝነትን ቃወማለሁ የምትለው ሀገር እንዳይፈርስ አይደል እንዴ ሾርት ከትኮ ሀገር እንዲፈርስ ብሔርተኝነት አይደለም ሾርት ከቱ ብሔርተኝነት ከአመታት በኋላ ነው የሚያፈርሰው ነው መከላከያ ኮን በቀላሉ ላይፈርስ ነው መከላከያን ካፈረስክ በቃ መንጋው ይበተናል ማለት ነው ለዚህ ስስ ልብ ሊኖረን ይገባል እሷን ነገር ማስነካት የለብንም ብሌን ናት ያለች ብሌን ልብ አካላችን ውስጥ ማናስነካዋል የአይን ብሌን አናስነካም መከላከያ የኢትዮጵያ የአይን ብሌን ነው ጠላቶቻችንን የሚያዩስ ነው እኛ ተኝተን የማይተኛው መከላከያ ነው ከመከላከያ ባለፈ ከብደንን ፈጣሪ ነው የሚጠብቀን ከፈጣሪ በመለስ ግን ጠላቶቻችንን የሚያይ አይናችን ላይ አቧራ አንረጭም እንደዛ ቃቃጫውታ አንፈቅድም ምነው የሚባለው ይሄንን በዚያ አጋጣሚ እንዲያነሳ ፑሽ ማድረግ ተገቢ ነው ብዬ አምናለሁ መነሳትም አለበት ብዬ አምናለሁ ከዛ በመለስ ግን በፖለቲካ እንደፈለግን እንሁን ስሜቱ ሳንጋ አንዱ አንድ ሳይድ አንዱ ዛን ሳይድ መሄድ መምጣት ያለ ነው ግን ብንሄድም ብንመጣም ማንነካው ሀቅ ማነከው ተቋም ነው ለነው ብቻኛው ተቋማችን መከላከያችን ነው በዚያ አጋጣሚ ለመከላከያችን የተዋጋው ትርጉም ለሌለው ውጊያ ሳይሆን ሀገር ለማዳን ነው እኔ አበባ ብትሰጡልኝ ከመውጣታችሁ በፊት ለመከላከያችን አበባ ብትሰጡ ደስ ይለኛል በዘመኔ ያየሁት ጀግና መከላከያ ነው ውድ ዋጋ ሲከፍል ያየሁት መከናከያ ነው በዛውም ከቁስሉም አልዳነም ገና ነው አሁንም ከምሽግ ጠቅልሎ አልወጣም በተወሰነ መልኩ ፋታ አግኝቷል እንጂ ጠላቶቻችን እስክደመሰሱ ድረስ መከላከያችን እረፍት አላገኘም ለዚህ መከላከያ አይደለም ውጊያውን በረሃ መቀመጡንም ያለ ምክንያት ነው አንልም ጫካም ሲቀመጥ ያለም ልብሱን የለበሰለት ምክንያት አለው ሀገር አለው ለሀገር ነው ከምክንያቶች ሁሉ ለበለጠ ከኮዞች ሁሉ ለላቀ ለተቀደሰ ተግባር ነው ሁሉ ሞቶች አያስከብሩም የመከላከያ ሞት ግን ጀግና ያስብላል ሁሉ ሞቶች አያጀግኑም ለሀገር መሞት ግን ጀግንነት ነው ለምንም በምድር ላይ ሰው ለሞት አይመዘገብም መከላከያ ሲትገባ ግን ለትሞት ነው የምትፈርመው በቃ መዝሙራቸው ያስፈራል አይደለም ዩኒፎርማቸውና ስማቸው አጥንቴ ይከስከስ ደሜ ይፍሰስ ነው የሚሉት ለሀገር ነው ሶ እንደው ቃል ልንገባ ያስፈልግ መከላከያ ላፋችን ልንከፍት አይገባም መከላከያ ላይ ዜና ልንሰራ አይገባም በተለይ ባደጉ ሀገራት የምንኖር እሱን ብናስተውል ጥሩ ይመስለኛል
چن نگر نتو چن مال ما یال تاگس نو میچونو لاتنم کزی تنستن نو یه یه لطفا ویدیو اند نسا کامی فلگو سوچ آندونن مکنیاتم چارستن نت کاسا ای تانکی سو ماچ سلا سوپر چات دگاف اون بهاف اف مای ایتیوپیان برادرز ابی راتا اند گاشت ابا وی آر گوینگ تو استاند ویز یو تو ذا اند Thank you so much, Kahasai. Mulgeta, Galo, thank you so much, Mule, Yamahal de Gafi Hono, Thomas Gubo, Yayono Mahal, Addisimal, Kwame de Gafi Honoal. Thank you so much, Batalay, Kwame de Gafi Hono, Chum de Gafi Taragulin, the Zoom, Super Chatna, Super Sticker, and Babagzat, de Gafi Mitaragun, Kalibama Sagnalo. Simret Emmanuel, thank you so much, Sela Super Sticker, de Gafi Limsela Mitadar Gilin. Zari, Hulet, Addisavala, Thomas Gubal, de Mahal, Beta 7 Net. ملگیتا گلون اندیوم دگمو سارون تیوب سارون آچن کلب کلب بام سگنال لو یه محل تیوب دگ یه محل یوتیوب دگ گافی قامی دگ گافی با مهونش کلب رو بام سگنال اگزایبر استلن اگری بازی اسابلای سفای لویت ادرگنال ماتاب منورن ویت دگمو تا چه ما را سابو چند تا کربو تشل الله چو بلیلا ساب سکنگ گنای لاهونو از دگاه جوت ویت بزینو مات تناک اگزایبر اتوپیان يتبك سراوي توان ميتبك تبنر ترى يدغو يمندغو تلاتو تشاچن يودكو لالو